ያገር ከሄዱ ሰዎች ላይ ካሁን ከማቃቹ ሰዎች ከመሰማው የበለጠ የሚጎዳ እሱ አረቀም ላይክ ኒገር መባለ ምናምን አይደለም አብሻ ኩንክ ነው ወይስ ኢንጀነራል ኢንጀነራል ማለት ይሄ ቃሉ ያው ሜቢ በጣም ሚዲያ ላይ በደንብ ስለሚራገብ ነው እንጂ ከዚያ በለጠ የሚጎዳ ላይክ አስተያየታቸው ላይክ የሆነ ለምሳሌ ከህፃን ልጅ ጋር ወክ ያደረገ ፓርክ ውስጥ ምናምን ከልጁ ጋር ልክ አንተ ስመጣ የልጁን እጅ ሲይዝ ምናምን ኢማጂን ስልኩን ኪሱ ሲከተና ይሆናላ ወይ መኪና ሲቆልፍ አጠገቡ ስታልፍ ናስ ሲባል ለምሳሌ የኢትዮጵያ ፊቸር ሲባል የሚመጣለ አሁን ይሄ ሬሲስት ነው ግን አይ ሃቭ ቱ ሴ ኢት ኖርማል መልክ ያለው ሰው አረተው ኖርማል መልክ ያለው ሰው ዩ ኖ ዋት አይ ሚን ዩ ኖ ዋት አይ ሚን አረለ አረበሶ ኖርማል መልክ ያለው ሰው ያው ኖርማል ለቻች ዩ ወጥ አሉናት ሊሉት አዳምጡ አዳ ኖ ኖ ኖርማልና ከ እንትን ጋር በተያዘ ምንድነው ያለ እንትን ከስጦታ ጋር ለቫለንታይንስ ዴይ ስጦታ እኔ ጀለ ስጦታ ፒስ ነገር ነው እነሱን ነው ማለት ምን ችግር አለው ስጦታ ዋናው ሐሳቡ ነው የሚባለው ነገር ሰማማ አዎ በተለይ አዎ እኔ ስለ ካሌለው ነው ካለው አንተ ሴንቲሜንታል ቫልዩ አይ ሴንቲሜንታል ነገሮች የበለጠ ቫልዩ ያላቸው ይመስለኛል አዎ ለኔ አዎ መርሴዲስ ገዝተህ ብትሰጠኝ ደስ ይላል አረ ላ እንትን እንዳትል ሊጨርስ ቆይ እንስማ ግን የሆነ ቦታ አብረን ሄደን ያሳለፍንበት ጊዜ ላይ የሆነ አፌን የጠረኩበትን ናፕኪን አስቀምጣ በእንትን አድርጋ እዚህ ጋር ኤዲተሩ እንትን ያገባላል ክላሲካል ወይንም ላይክ ሊፕስቲክ አፏ ላይ ኖሮ ከዛ ብላም ላይ አስቀምጠችሁን ከዛ ለኒ ግፍት አድርጋ በስተኝ እንድስ ይላል አይ ከመርሴዲስ እሱ ይሻላል መሰለኝ ኧረ እየሄድክ መናት ትራካል አይደል ልክ እንደገባን የሆነ መግባታችንን የሚያሳውቅ ነገር ቢኖርን መልካም ነው አይ ጥያቄ ነበርም እንደሆነ ታውቃለህ ኢቭን ኢንትሮ ባይሆንም ግን ልክ በኮንቨርሴሽን ማል ጀምረንም እኮ ከሆነ ሰዓት በኋላ አክቹዋል ፖድካስቱ እንደጀመረ የሚያሳውቅ ነገር ቢኖር ገባ ምንድነው ፖድካስቱ መጀመሩ የሚታወቅ ወንጀመራላችሁ አድምጽ አለች አይደለ ጉጉቱና ምትሽከረከራሱ እሱ መጣ ማለት በቃ ጀምሩ ነው አይ እሱን እኮ የሚጠቀሙ ኤዲተሩ እንደንተን ነው ላይክ ሲኖች ከትከት የተደረጉ ሲኖችን አሳይቶ ከዛ ይገባል ከዛ ጀምሯል ማለት ኦኬ ኢንትሮዳክሽን እሺ እንትን ለሚሰሙ ኦኬ ኦዲዮ ማለት በኦዲዮ የሚሰሙት ላይ ማለት አለ ኦዲዮ ለሚሰሙትማ ከኢንትሮ አርሉ ለሚጀምር ያ ከመግቢያ ድምጽ ስለዚህ የሆነ ነገር እስኪ ዳግም አስባ ምን ላስብ ኢንትሮዳክሽን ያው ሁሉ ጊዜ እኮ እናደርጋለን ለምሳሌ አሁን እኔ ዳግም መኮንን እባላለሁ ከጉጉት ፖድካስት ማለት ነው እንጀምራለን እኔ በሉ እባላለሁ ከጉጉት ፖድካስት እሷን ነገር ምንድነውና ከዛ የሆነ ጌስት ሲኖረን ደሞ ጌስታችን ራሱን ያስተዋውቃል እናምን ግን ከጉጉት ፖድካስት ለምን ነው የምንለው? እሷ ነገር ከጉጉት ፖድካስትን ከፍሰ ከጉጉት ፖድካስት ሌላ ፖድካስቶች የሉም እዚህ ከንትም ፖድካስት ከንትም ፖድካስት አትልም ግን ጥሩ ሀሳብ ዳግም ነው እንደዛ የሚለው ከዚ እኔንም አስለመደኝ እንጂ በቃ ግን ከዚ ላይ በቃ የሆነ ይጨንቀኛል ዳግም መኮንን እባላለሁ ይላቆም ነው ወይ ደግሞ እና ወዳቸዋለሁ እና ወዳቸዋለሁ ራስን አስተዋውቅ እኮ ነው የተባልኩ ምንድን ነው ማን ከየት ነው የሚሆን መጨመር አለበት ቢር ምንድነው speaking of beer ምንድነው ትላንት ከማን ጋር ያወራው ነው ከብቻ ኦፊስ አካባቢ ያወራ ምንድነው ኒግሮ ብትባሉ አሁን እናንተ ያናዳችኋል ኒግሮ እንደውም ኖርማል እኮ ነው ኒገር ከተባሉ ያው ዩቲዩብ እንግዲህ እኛ ጥቁሮች ነን አይደለም አይ እኛ ጥቁሮች ነን አዎ አይ እንዴ ኦፌንሲቭ ምናምን ነገር ሬሻል ምናምን እንዳይልብ ግን አይደለም አዩ የምር ግን ትናደዳለ አይመስለኝ ነጭ እንደዛ ብሎኝ ሜቢ የሆነ ኤክስትሪሚስት የሆነ ነጭ መጥቶ ቢለኝ ሳላቆይ ሊሰማኝ ይችላል አረኔ ስቅበታል ምስቅ ይመስለኛል ግን ያን ኤክስፒሪየንስ አላረኩትም ነው ብለ ሴናሪዮ ለምሳሌ ውጪ ሄድክ ስቴትስ ምናምን ሄድክና ከዛ መጥቶ የሆነ ሾፕ አርገስቶ ታውና አንጠብቆ በር ላይ ምናምን
ኒግሮነ ከመጣበት ተበለስ ምናምን አይነት ስታስ ሱማ አሜሪካ እኮ ሲጀመር ነጮቹ የራሳቸው መሬት አይደለም አሉ አይደለም በቃ ይሄን ካላወቀ ያው ፖይንቱ እሱ እንደዛ ቢል አሁን obviously ጥቁር ሰው እንደዛ ብትለው ብላክ አሜሪካ እንደዛ ብትለው ጦርነቱም ይነሳል አንተ ግን አበሻ ነህ ሄደዛ እንደዛ ብትባል ወድጄ መሰለ እንደመጣሁት ነው አሉ ከስደት እኮ ነው ያመጣ ከዚህ ሀገር ከሄዱ ሰዎች ላይክ አሁን ከማቃቹ ሰዎች ከመሰማው የበለጠ የሚጎዳ እሱ አይደለም ላይክ ኒገር መባለ ምናምን አይደለም አበሻ ኩንክ ነው ወይስ ኢንጀነራል ኢንጀነራል ማለት ነው ይሄ ቃሉ ያው ሜቢ በጣም ሚዲያ ላይ በደንብ ስለሚራገብ ነው እንጂ ከዚህ የበለጠ የሚጎዳ ላይክ አስተያየታቸው ላይክ የሆነ ለምሳሌ ከህፃን ልጅ ጋር ወክ ያደረገ ፓርክ ውስጥ ምናምን ከልጁ ጋር ልካን ተስመጣ የልጁ ነጅ ሲይዝ ምናምን ኢማጂን ስልኩን ኪሱ ሲከተና ይሆናላ ወይ መኪና ሲቆልፍ አጠገቡ ስታልፍና ግን ሁሉም ጥቁር ላይ እንደዚያ ያደርጋሉ ብለህ ታስባል? ሁሉም አይተው ፕሮፋይል ያደርጉ ይችላሉ ግን በስኪን ቶን ወይ በከለር ነው ጽድት ያለ አሁን ለምሳሌ ኦባማን ይመስለ በቃ ልብሱ ምናምን እንደዛ ልብሱ ይመጣ መኪናውን ይቆልፍበታል ገብቷል ጥያቄ የሆነ በጣም የሆነ ግራማ ያጋባ ነገር ግን የሆነ ጥቁር ሆነ የሆነ ነጭ መንግ በሩን ወይ ልጁ እንዲሲዝ ካየኸው በሬስ ሊመስል ይችላል አዎ ግን ሜቢ ሀበሻ ግን ታይ የሆነ አታምርም የሆነ ስባዝንኬ ነገር ያ ግን እንደዛ ስናየው መንገድ ላይ ይሄድክ የሆነ ነጭ ልጅ ለክ ባጠገው ስታፍ ልጁን ቢዝ አንተ ይሄ ሰው የሬሲስት ስለሆነ ነው ምናምን ብሎ ይስማሃል እኔ ወይ ምን አይቶብኝ ነው ምለው ላይክ አረ ባክ ይዙና ያዘ ነው ከራስ ጋር ነው የሆነ መጀመሪያ ጥቁርነት አለ ይመጣው አንተ ጋር አዎ ግን አሁን ለምሳሌ ውጭ ሀገር የሆነ ኮሜዲ ስፔሻል ያያየው እዛ ክራውዱስ ጥቁር ሰውና ነጭ ሰው አብሮ ቁጭ ብሏል እና ጥቁርየው አዳፕት አድርጎት ነው ዋይቱ ኦ ዋው እና ላይ ያ ኤግዛክትሊ ፊታ ረከ ከታ ገረስ ከአፍሪካ ነጭ ሰው መወሰድ ተጀመረ እና the whole crowd was shocked ማለት ነው ላይ እንዴ ነጭ አዳፕት አድርጎ ማነው ልጆቹም ያው ትራልቆሽ ናቸው እዛ ሀገር ያሉ ልጆችና ማነው አባት ምናምን ብሎ ጠየቀ ማለት ከዛ he's my father ሲሉ ሁሉም ማለት what እና ነጭ ሰው ቢሆን እንደዛ ጥቁር ሰው አዳፕት አድርጎ ቢሆን እንደዚህ ኖርማል ነው እንደዚህ አይነት ሪአክሽን አታገኝም አዎ ጥሩ ነጭ ነው ጎበዝ ነው እየተወጣ ነው ግዴታ ነው ሲጀመር አሁን አዳፕሽን ሁላ ሲባል አይ አይ ካንት ኢማጂን ኢት ነጭ አዳፕት በማድረጉ ሲባል አንድ ሰው አሁን ጥቁር ሰው ከነጭ ሀገር አይ ዶንት ኖ That's the dream ግን እኮ ካሰብከው concept ለማን ነው ድሪሙ ለብላክ ፒፕል ነጩን አዳፕት ማድረግ ለኒግሮ የሆነ ነገር ግን መታወቅ ያለበት ምንድነው slavery ጥቁር ነጭን ወይም ነጭ ጥቁርን ብቻ አይደለም slavery በጣም ኖርማል ነገር ነበር for I don't know በጣም ብዙ አመታት በቅርብ ጊዜ ነው ላይክ ጥሩ ነገር አይደለም ተብሎ ተወሰደ in quotations ጥሩ ነገር አይደለም ይለው አይ ግን ኮንቴክስቱ ምን መሰለ ጥሩ ነገር ያላደረገበት ምክንያትን አሁን እኔ ሞደርን ስሌቨሪ ነው ማለት ሞደርን ስሌቨሪ ማለት ምን መሰለ ይሄ ሚዲያቲ ስሌቭ ነው ሚዲያቲ ሳይሆን ብቻ የሆነ ታይም ላይ ነጮች ጥቁሮችን ስሌቭ ማድረግ የጀመሩበት ሰዓት ላይ ሃይማኖት እንት ተሰጥተውት ነበር ገብቷል ነጭ የበላይ ነው ሱፒሪየር ነው ነጭ እና ጥቁርን ባሪያም እናደርገው እናንተ ለዛ የተፈጠራችሁ ስለሆነ ነው ሌላ ቦታ የነበረው ኮንቴክስት እሱ አለበት በቃ ተሸንፋል ስሌቨሪ ኤግዛክትሊ ግን የነሱ ስሌቨሪ ላይክ ጀስቲፋይ ማድረግ አቃታቸው ምክንያቱም እነሱ ጀስቲፋይ ብልኩ መሆን የለበትም እኮ ስሌቨሪ ከዛ በፊት የነበሩት ከሮማን ኤምፓየር ላይ ስሌቨሪ ያለ ግሪክ ላይ ኢጂፕት ጥራ የፈለከውን ኤምፓየር ሲቪላይዜሽን ጥራ በቃ ስሌቨሪ አለ ኖርማል ነገር ሰው ይገዛል ይሸጣል ነጭ ጥቁር ቆዳ ምናምን ብሎ ነገር የለም አው ማይ አንደርስታንዲንግ ግን ምን እንደሆነ ታቃለ እነሱ መጀመሪያ ላይክ የተሻለ ኑሮ መኖር ጀምረው ነበር ይሄ ኢንዱስትሪያል እንት ላይ የገቡት ሁሉነ ምናምን ባመለካከተም ምናምንና ከዛ በኋላ ከዛ ደግሞ ሰው ስሊቭ ይያርጉ ከዛ እንዴት አርገ ጀስቲፋይ ታደርጓለ አዎ ያስፈልጋል የሆነ መንገድ ከዛ ያው የሆነ መጻፍም ጫኑባቸው ምናምን ከዛ አይ ቲንክ ሁሉም ከዚህ በፊት የነበሩት ሁሉም ሲቪላይዜሽኖች የሆነ ሰው ኢንስሊቭ ሲያርጉ ባሪያ ሲያርጉ የሆነ ሰው የሆነ ሀገር የሆነ ጀስቲፊኬሽን አላችሁ ሁሉ አሁን ያሁኑ ሜቢ በደንብ ዘመኑ እንትን ይያለ አሁን ፕሪንቲንግም የተሻሻለ የኮሙኒኬሽንም የተሻሻለ ስለመጣ መረጃው ባንድ የቶሎ ብዙ ቦታ ሳይደርሳል ምናምን ኢፌክቱ ይባዛል በኢንዱስትሪያል ሪቮሉሽን እንትን ነው አይደለ
እኛ እንደቻለን ነው ሁሌ የሚሆነው ግን ያው በዚህኛው ሲሆን ግን ያንን የሚያረጋግጥላችሁ ሌላ ነገርም አምጥቶ አሳያዩዋቸው እና ከዛ እንደዛ ስትባል ደሞ አስቦ ላይክ አንተ የምታምኑ አምላክ አንተን የፈጠረ ስሊቭ ለማድረግ ነው ብሎ ነግረው actually the juice ናቸው እንደዚህ ያርጉት መጀመሪያ እኔ ዘር አልጠቀስ ያው እኔ ስለ አምላክም አላወራው ግን ብቻ እነ መጻፍ ነው ማቀው እንደ አይ ለሰው ምን ያህል እንትን እንደሚከብድ ነው የተነሳንበት ሐሳብ ግን ምንድነው አሁን አበሻ ንግሩ ቢባል ይስማዋል ወይ ነው አዎ እኔ አይስማየም እኔ የሚስማኝ አይመስለኝም ግን እዛ ሄጄ በረምብ እስኪ ያንን ኤክስፒሪየንስ ካላረኩት መናገር ይከብደኛል አይ አይደለም አበሻ ሙሉ አፍሪካ የሚስማኝ አይመስለኝም ወይት አፍሪካ ውስጥ ነው እኮ ኖ ትራስት ሚ አይስማማኝ አይመስለኝም አሜሪካ ውስጥ ያሉት ሰዎች ብቻ ናቸው የሚስማማቸው አሜሪካ ውስጥ ያሉት ጥቁሮች ብላክ ኤንድ ዋይት የድሮ የተቀረጸ ተማሪዎች ምናምን የሚከራከሩበት በጣም የተመታ ቪዲዮ ነው። ከኢትዮጵያ ሄደው ሳትል ስሙት እዛ አይለኝም አይ ዝ ዋቺንግ ዘ ሆል ቪዲዮ እና ምን አለ ጀስት ቢኮዝ ዊር በርን ፌት ደዝንት ሚን ዊር ብላክ ዊር ጀስት ሎስት ምንድን ነው? The Lost Tribes of Israel. Tribes of Israel. እኛን ማለት ነው ብሎ ገለጠ እና ላይክ እሱን ደግሞ የሚያወራው አፍሪካዊ ሂ ዋስ ኮንፊውዝድ ናይጄሪያዊ ነበር የነሱን እንትን ህይወት ታሪካቸውን የያንዳንዱ ተከታታይ እና እንደነጭም አይደንቲፋይ አታረጉም እንደ ጥቁርም አይደንቲፋይ አታር ምንድናችሁ ይያሉ አበሻ አባት ቃል አለ ያስሪ አትወዛገብ ነገር ግን እሱን ነገር የሆነ ላይክ ሬስ የሚለው ድሮፕ ዳውን አለ ፎርም ምናምን ስትሞላ አበሻ ሚል እዛ ላይ አበሻ ሚል መግባት አለበት ይመስለኛል ምክንያቱም ነው ብዙ ኢትዮጵያኖችን ሄደ ብትጠይቅ black blend ብለው አይደንቲፋይ አደረጉም ራሱ ሶማሊዎችም አይ ቲንክ ጥቁር ነን ብለው አይደንቲፋይ ሶማሊዎችም እንደዛው አይ ቲንክ ጅቡቲም ያው እዚያ ከኢስት አፍሪካ ባብዛኛው ዶሚኔት ግን እና ወይ ደሞ ጀስቲፋይብል ነው ካሰብኩ ለምን መሰለ ነው መለያቸው እሱ አንድ አለ ሁለት ደሞ እነሱ ላይክ ዌስተርኖቹ ጀንደር ሰባ ምናምን ነው ካሉ ሬሶቹ ለምን ሊሚት አደረጉብን አይ የምሬ ነው ምንድን የሆነ ሰው ጀንደሩን በዚህና በዚህ በሁለቱ ሊሚት ሊደረግ አይችልም ከተባለ አው ግን እኛ ሬስ ለምን ሊበዛ ይችላል በእኛ ኮንቴክስት ሊሚትድ አልተደረግም እኛ የተደረግነው ምንድነው አሁን ወደ ፖለቲካ ላይ ወደ 9 ተከፍለን አሁን ስንት 11 ኤትኒሲቲ ነው እሱ እኮ ሬስ አይደለም እኔ ምለው ሀበሻ ሬስ ነው ኦኬ ግን ፎር ብላክ ብላክ እንዳለ ብላክ አለ ኮኬዥን ላቲኖ ምናምን ኤዥን ምናምን ከዛ ሀበሻ ዩር ብላክ ኖ ዊር ኖት ኤግዛክትሊ ማለት አይደለንም ብትልስ አሁን ለምሳሌ ላቲ ምንድነው ነጭ ሆኖ ስፓኒሾቹ አሁን ነጭ ናቸው ዲፔንድስ የትኞቹ ስፔን ያሉት ስፓኒሾቹ ወይስ ማለት ለያቸዋለሁ ማለት እኮ ማለት ነው ሆነ አንግሎ ሳክሰን ነገሮች ናቸው ሆነ አላ ኮን ስፔን ብትይ ዶሚናንትሊ ነጭ ናቸው ስፓኒሽ ናቸው እነሱ ዴር ዌት የሚባሉት እንደውም ዩሮፕ ውስጥ ያሉት ናቸው እንጂ አዛ ግን ሳውዝ አሜሪካ ስቴት ደግሞ ሌላ ሲት ነው እሱን ላቲን አሜሪካ ላቲን አሜሪካኖቹ ደግሞ ሜቢ ዴር ናት ስፓኒሽ ሜቢ ዴር ላቲን አሜሪካንስ ላቲኖ ነው የሚባለው ላቲኖ ኢዝ ኤ ሬስ ራይት አይብሉ ሬስ በምንድን ነው የሚለየው ግን እሱ ነው ማን ነው እነዚህን ህጎች ያወጣው ዘር ያው እኔ እንደው ማቆፈ ሬስ በምንድን ነው የሚለየው ሂዩማን ሬስ ነው ያለው ግን እነዚህ ሬሶች ሰብሎ የሚከፋፈሉ ብላክ ዋይት ምናምን ግሩፕ ነው ኦኬ ማፑ ዲስ ሺት ኤዥያኖች አሉ አሁን ላይክ በእንት ነው በስታያቸው ላይክ በአካላቸው ላይ ሊዩነት ታያለ እንደዛ ከሆነ ፊዚካል ሊዩነት ታያለ ኢትዮጵያኖች ኤርትራኖች ሶማሌ ምናምን ብላክ ሊባሉ አይችሉ አይ ነው ላይክ ሁሉም ሰው የሚመሳሰል ነገር አለው አይደለ በመልክ አሁን ሁሉም ሰው ሊያያል በመልክ እያንዳንዱ ሰው ግን ደግሞ ኮመንም ያለ አሁን ኤዥያኖች ስፔሻሊ ሞንጎሊያ ቻይና ኮሪያ ጃፓን ምናምን ያ ሁሉ ኮሪያና ጃፓን ይለያያሉ በመልክ ምናምን ቻይናና ኮሪያ ይለያያሉ ማለት ይላሉ አንዳንድ ሚለዩ ሰዎች እኛና ከምንደርስ ኦሽ እነሱ ግን አይ ካውን አንድ ላይ ኤዥያ ግሩፕ ትላቸዋለ ትንሽ ይመሳሰላሉ የሚለው ከዛ አሁን ደግሞ ህንዶች ምናምን አሉ ከዛ ፓኪስታን ምናምን ያለ ወደ አረቡ ወርልድ እንዲ ሲመጣ ሁሉም ኤዥያ ናቸው ባይ ዘ ዌይ ላይክ ኢንዲንግ ኢንዲያንስ ኢን ዘ ፓኪስታኒ ቻይኒዝ እንዴት ነው ሁሉም ቻይናና ህንድ እንዴት ነው አንድ ሬስ ውስጥ በደምብ ትለያቸዋል ነው ኤዥያ ነው የሚባለው እንዴት አንድ ኤዥያ ነው ኤዥያማ ኮንቲኔንቱ ነው ግን ምንድነው እሺ ላይክ ሬሳቸው እነዛ እና ኢንዲያን ምንድነው ፋሪስት እና ፋሪስት ነው ኢንዲያም ያው ኢንዲያም ፋሪስት አይ ዚስ ሃው ጎ ለምሳሌ የሆነ ኢንዲያን ሰው ብትጠይቀው ኤዥያ ነኝ ይላል ከዛ ስፔሲፊክሊ ኢንዲያ ሊል ይችላል so ኤዥያ is the race yes the caucasians is the white ones exactly አረቦች የት ሊገቡ ነው አረቦች ሚድል ኢስት አረብ አረብ ናቸው እስ ሚድል ኢስተርንስ አለ ለብቻ እሺ
ሚድል ኢስተርስ የሚባል ሬስ ቆይ ሃው ሜኒ ሬስስ አር ዴር ግድ እስኪ ጉግል አርገው በእናት እኔ ዘ ሂውማን ሬስ ነው ያለው ግን ያው ኦሬዲ ከፋፍለውናልና ተከፋፈሉት ምንድናቸው at least ንውቃቸው ንውቃቸው አሁን ፊክሰር ኮንና ምንድነው ቫሪያብል ኮን አዘሪ ሚሊለም ሬስ ላይ አለ ፕሮባብሊ ኦፕሽናል ከዛ ስንት አበሻ ይመስላል ላይክ አዘር ብሎ ክሊክ አርጎ ሲጽፍ አበሻ ከዛ ብላክ ሚሊዮን አለቶ አዘር አበሻ ማለት እኔም ብዙ ጊዜ ተከራከር ያለው ጥቁር አይደለም ቢ እስከ ቅርብ ጊዜ ድረስ እኔ አይዶንት ኖ እኔ ያው ጥቁር ነን ብዬ ነው ማሰብ ግን ከዛ ቀጥሎ ጥቁር ነን ብዬ መከራከር አለ መጀመር መከራከር ነው ያቆምኩት አዎ አይደለ በጣም who cares exactly ግራ የገባው ነገር ነው ራሱ ግራ የገባው ነገር ነው የሚለው ህጉ ሌላ ሰው አውጥቶት ደግሞ ፊክስ አይደለም እንጂ ሴንስ አይሰጥም how many races are in the world የሚለው the world population can be divided into four major races namely white/caucasian mongoloid/asian negroid/black negroid and the scientific term apparently australoid ይባላል ይሄ base race ነው australoid እንደናቸው australoid እሺ አሁን ኦ እነዛ እንትኖቹ ናቸው ይሄ aborigine እና የሚባሉት ይሄ ምንድነው እንትሚዮር የነበሩት አማዞን ውስጥ ነው ካዲያ አውስትራሊያ ምናምን ይኖር የነበሩት ኦ ኔቲቮቹ ኔቲቮቹ ያፍንጫቸው እንደዚህ ተቀበለው ነው ይሄ ኩዊክ ሰርች ነው ባይ ዘ ወይ አውት ፋክ ተለብልቦ ነው አራት ሬስ ነው ያለው ይላል ሶ ሳውዝ አሜሪካ ከዛ ውስጥ ተከፋፈለ ኤጂያ ውስጥ ገብተ ደሞ ቀደም እንዳልከው ህንድ ምናምን ምናምን ለነገሩ ህንድና ቻይና ከሚመሳሰሉት የበለጠ ኢትዮጵያና ህንድ ይመሳሰላሉ አይ ኢትዮጵያና ሌላ አፍሪካ ሀገራት ይመሳሰላሉ። አረ ኢትዮጵያና ህንድ ይቀራረባሉ። አሁን እዚህ ጋር ኳስቹኑ እኔ በጣም ሌላ ጥያቄ አለኝ። ኢትዮጵያ ውስጥ ሲባል ለምሳሌ ኢትዮጵያ ፊቸር ሲባል ቢመጣል አሁን የሬሲስ ነው ግን I have to say it. ኖርማል መልክ ያለው ሰው አረ ተው አይደለም ኖርማል መልክ ያለው ሰው you know what I mean you know what I mean አይደለም አረበሶ ኖርማል መልክ ያለው ደስ ያለ ይሆናል ኖርማል ለቻች እዩ ወጣሉ ናት ሊሉት አዳምቱ አዳ ኖ ኖ ኖርማል ማለት የፈለኩት የተለመደ መልክ ያለው ከርሱ ማረክ ፈልጌ ነበር አላረክ አርጌት አባቱ ግን ገብቷል ማለት የተለመደ መልክ ያለው ላይክ ሻው ውስጥ ያለ ሰው አይነት አብዛኛው ግዜ ስልክ እየጠራ ነበር አይቀጥራው እባክህ አጥፋ እና ከዛው ጫሉት ለምሳሌ ጉሙዝ አለ ቤንሻንጉል አለ እና እነሱን እንደ ኢትዮጵያ ኮንሲደር አናረግ ምክንያቱም እነሱን ኮንሲደር ካደረክ እነሱ ደግሞ ሞር ከሌሎች አፍሪካ ሀገሮች ጋር የሚያመሳስላቸው ፊቸሮች ምናምን ይበዛል ስለዚህ ላይክ ምንድነው ታዲያ እኛ ይለየናል ስትል እነሱን ይያገለልን ነው ምንድነው ይሄ አሁን ሀበሻ የሚባለው ቃል ማለት ነው አንዳንድ ሰዎች ሲናገሩ ሙሉ ኢትዮጵያን አያካትትም ይላሉ አዎ አያካትትም ያ እና ይገባኛል አንደርስታንድ አደርጋለሁ ያው እነሱኞቹ እዛው ውስጥ ላይገቡ ይችላል ስለዚህ ሌላው ሬስ ታዲያ ምንድነው ያው ብላክ ነው ሀበሻ እኮ ሬስ አይደል ኖ እነሱም ይወለ እኛም ብላክ ነን እነሱም ብላክ ናቸው እኛም ሂዩማን ነን ይሄ ፖድካስት በእንግሊዘኛ ምን ካንስል ተደረገ ስንቴ ነው ወለ ነበር ጂስ ደግነቱኛ ሀገር ካንስል ካልቸር የለም ጠብቅ ካሚንግ ሱን ብለጥ ለጥፈዋል ከጀመረን በእኛ ጄነሬሽን ነው የሚጀመረው እኛንን ካንስለሮቹ ምን ነው እኔ አይ ዶንት ማይንድ ያ ካንስል መደረግ ያለባቸው ሰዎች አሉ ኢትዮጵያ ውስጥ ማን ማን ግን ለምሳሌ ብትባል ሱራ ጽንክ ተራለ አይ አሁን ሜቢ ላይክ ካንስል የሚደረግ ነገር ሲያደርጉ ካንስል አለ ይደረጋል አሁንም ላይክ ኢንዲፔንደንስ ምን እንደምታደርግ ማን ነው ባለንት ነው ያለው እንት ካንስል ታደርጋለህ ኖ ሱ ኢትስ ፋኒ ዋት ኢዝ ዳት ሚስቱ ቺት አርጋበት ነው አና ላይ ቪዲዮ እየተቀረጸ ወድሮ በላ ነገር ሶ አንድ ወንድማችን አምሽቶ ወደ ቤቱ ላጥላጥ ያለ ይሄዳል እሺ አይ ቲንክ ባጋጣሚ ነው የተመለሰው ኦር ላይክ ጂ ላይገኛችሁም ነበር ሌላ ጊዜ ደውሎ ይነግራት ይሆናል መሰለኝ አይ ዶንት ኖ ብቻ ወንድሜ ነው ምናምን ብለ ያስተዋወቀችው ሰው ቤት ነበር ምናምን እሱ ደግሞ በቃ እሱ አለ ችግር የለም ምናምን ብሎ ወጥቶ ነበር እዛ አምሽቶ ይመለሳል እዛ ላጥላጥ ያለ ሲገባ ምንድነው ያለው
በሎ ደርሺ ኮሪንኝ ያላቀፋችሁ አረ በስመ አደውሻዋን ድገሩሩሩ አረ ሚሙላ ተሰምቶበታል ጨቅ ነው ጨቅ ጸጋ ተልከሰከሰች ታም ነገር አው ነገር ምንድነው ይሄ ሆቴል ያልኩ ነበር እኔ በየቦታው ምንድነው ይሄ ነገር ከዛ ጎረቤት ተሰብስቦ ጣርቶ ነው ፖሊስ መጥቶ ነው ስታፍ ምን ላይ ነው እንደዚህ ብሎ የተናገሩስ ቲክቶክ ላይ ነው ቪዲዮ የለቀቀው ዩቲዩብ አለ መሰለኝ አይ ቲንክ ዘር ኢዝ አ ፉል ቪዲዮ ይተብከባል ሰው ላይክ አን አወር ምናም ቁጭ ብሎ ያስረዳበት ለሁሉ ሲሽ እሱ አለ ኢንተርቪው ተደረገበት አለ እና ፖሊሱ ሲመጣ ምን ልን ያረ ተዘግየብ አንተ ነባል ሰው ይወጣ ከበሩ ሲወጣ አንተ ነባል ያ ነገር ያንቃል ተጠቀመ የትኛው ቀን በለው ቢፕ ያደርግልሃል በለው እንዴ ያውን እኮ ያንን እንትን አታውቀው ታውቃለ አካሉን ታውቃለ የወንድ ነው የሴት ነው የወንድ ነው አንተ ነህ ባለ እንትኑ ነውጣ በለው ምንድነው በአማርኛ ሲሆን ይከብዳቸዋል እናንተ በእንግሊዘኛ ቢሆን ያው እኛ ኦዲየንሳችን ብቻ እንደዚህ አላስተ ነው እሺ እሺ ለምን ድብሮ ለዘይድረው anyway ወደ እንትኑ የዛሬ ቶፒካችን ከዛ በፊት አግኖሊጅ ያላረግነው ነገር እዲ አዲስ ነገር ማይክ እዲ ስካውን ግን አስተውለውት ነበር ወይ አላቀ አያስተውሉታል ላስተውሉት ይችላል በደምጽ ለምታዳምጡ አዲስ የማይክ ስታንድ ገዝተን ፍሊክስ ያረገ የሌለማት እንደዚህ ዞራል ሁሉ ጊዜ ለናንተ ያለን ፍቅር ምናምን ከብሩት ለማሳየ ድምጹንም ይስሙት አፕግሬድ ያደረግን ነው ቀስ በቀስ ነው ያው ይሄ ሁሉ እንግዲህ የሚሆነው ደግሞ በእናንተ ሰፖርት እውነት ነው ነው እና አሁን ይሄንን ቪዲዮ ላይክ አርጉት ላይክ ማድረግ ማንንም አይጎዳም እውነት ነው ማንንም ከተመቻቹ ላይክ አርጉትና ሌላ ሰው ጋር ይድረስ ሼር በተለይ ሼር አርጉት ምናምን በየቦታው ምናምን መበተን አለበት እና ያሳዝነኛል ለኛ ቪዲዮ ይሄናል ብቻ ቪው ማግኘቱ በጣም ብዙ ነው የሚለኝ እኔንም ራሱ ለምን እንደሆነ ታውቃለህ ግን አቴንሽን ስፓን ያ አብዛኛው አቴንሽን ስፓን አንድ ሰዓት ቪዲዮ ያማቻል ለያለ በጣም ብዙ ነው የሚለኝ አንድ ሰዓት ቪዲዮ ማን ነው አንተ አንድ ሰዓት ቪዲዮ አለማየት ያማል እንዲያትሉም እንዴ አንተ እንዴት አይደለም አንተ ለክ ሰው ተሰብስቦ ፊልም እኮ በየአምስት ሰከንዱ ምናምን እንትን ያደርጋል ይሆነ ትሪገር አለው አይ ጭንቅላት ይሆነ ኤክሳይት የሚያደርግ ነገር አለ ቦሪንግ ነው የኛ ስለ እንትን ነው ፎከስን ሜንቴን ማድረግ አለ እንዲህ ምናምን አድሬናሊን የለውም ዶፓሚን የለውም ሜይ ቢ ለዛ ይሆናል አንዳንድ ኤፒሶዶች በጣም እንትን ያሉት በጣም እንትን ስላላቸው የሆነ ማለ የሆኑ እንትኖች ስላላቸው ትንሽ ወጣ ያለ ፐርፎርማንስ ምናምን ያላቸው ለዛ ይሆናል ኤኒዌይስ ግን እንትን አለ ማን ነው አይ ፎርጋት ሂዝ ኔም ያ ሰውዬ እሺ ቆይ እንትን ፖስት አድርገን ነበረ ከሶሻል ሚዲያ ማናጀራችን ጋር በመነጋገር እንተና ይቅረብ የሚሉ ኮሜንቶች በጣም እየበዙ ነበር አብይ ይልማ እና ኮሜንት ላይ በጣም የሆነ የተደበላለቀ እንት ነበር ያ ግብና ቀርቦ አሪፍ ይመስለኛል አብዛኛው ሰው ሲጀምር ጥያቄውም የመጣው ከኮሜንት ላይ ቼሩ የተደጋጋሚ ጥያቄዎች ነበሩ አብይ ይልማን አቀርቡት ምናምን ነገር የሚል እና ብና ቀርቦ ምን ይመስላችኋል አለ የገባን አይደለም ግን ጥያቄውን አቀርበለታለም ምናምን አይነት ይዘት ያለው ፖስት ነበር ተፖስተውና አንዳንዱ ኦኬ አቀርቡልን ይሄንን ብትጠይቁት ምናምን ምናምን ያሏሉ ከዛ አንዳንዶቹ ደግሞ ባትጋብዙት ደስ ይለኛል ምናምን በቃ አሁንማ ሰብስክራይብ ልናረግ ነው ለማሱ ሰው አፒል ልታደርጉ እየፈለጋችሁ ነው ምናምን ብዙ ኮሜንቶችም አሉና እዚ ላይክ ምንድነው ምታስብ እኔ የማንኛውንም ሰው ሐሳብ ሰማ ደስ ይለኛል ከአቶ አብይ ጋር ምስማማበትም ማለስ ማማበትም ነገር ይኖራል ብዬ አስባለሁ አሁን እንደማንኛውም እንት ምስማማበት ላይ የሆነ አንድ ኮንስትራክቲቭ የሆነ ኮንቨርሴሽን ለማድረግ ሞክራለሁ ማንስማማበት ደግሞ ወይ እሱን ወደ እኔ ወይ እኔ ወደ እሱ ወይ ማንስማማም ከሆነ መጨረሻ ላይ የሐሳብ ልውውጥ ተደርጎ ማለቅ ይችላል አዎ በቃ ላይክ ላለመስማማት ተስማማለህ ጉዴታ አንድ አይነት አንተም አያስፈልግም ብዬ አስባለሁ ግን ኦፕን ማይንድድ መሆን አለብን ለብዙ ነገሮች እና ምናልባት እንግዲህ እንጠራዋለን በፍቃደኝነቱን አይተን ከቀረ ሪፍሊኛና ብለኑ ካልመጣ አልመጣም እንዴት ነው ሪች ምናደርገው እስኪ ቆይ እስኪ ኢሜል ምናምን አለው ችግር የለም በቃ አሪፍ አይ ጥሩ ከዛ ወደ ዛሬው ቶፒክ መግባት ይችላል ዳግ ስንዴቃ ከባከነ በኋላ አልባከነም
ይሄ በጣም ቫልዩብል የሆነ ኮንቨርሴሽን ስለ ባይ ዘ ዌይ ስለ ሬስ ምናምን ስለ አበሻ ስታፍ ምናምን በዚህ የሚቆም አይደለም። እኔ ሌላ ሰው ላይክ የተሻለ ፐርስፔክቲቭ አለኝ የሚል ሰው አምጥቼ ማውራት ፈልጋለሁ። ሪሊ ማለት ነው ያ ስለ ሬስ ነው ፊልድ የለም ይሄን የሚያጠና ኤትኒሲቲ ምናምን የሚያጠና ሬስ ምናምን በዲግሪ ሌብል ይሰጣል። በዲግሪ ሌብል የህዝብ ተወካዮች ምክር ቤት ነው ይሄን የሚያጠና ዘይደን ጥናት ማድረግ እንችላለን እኛም ራስ ግዳግም ግባስኪ ወደ ያ የዛሬ ቶፒካችን ነው። አይገናኝም ባይታው እኔ ማረጋቸው ነገሮች ይገጥማሉ እንጂ ባለፈውም የኢትዮጵያን እንትን ለብሰ ለምንድነው ከእንትናጉ አው ስለንትን እየተወራ አይገናኝም። ይወዝ ራንደም አሁንም ራንደም ነው ቀይ ልብስ ስመጥ እንደውም ሰማያዊ ነበር ልብስ ነበር አስበበት ነው ነበርኩ እኮ ስትለብስ ምን ልልበስ እኔ አረን ያማረጥኩ ታው ታው ለማንኛውም አገናኙ እና በጣም ሳትፈልግ ሰብት ሊሆንሽ ነገር ጥሎ ማለፍ ይፈልጋል። ግን ያው እኛ እንደርስበታለን ያው ሁሉም ቪዩሮቹ ራሱ ባተዋል እስካሁን እንኳን እና ስለ ያው እስካሁን ልብሱን ያያችሁ ልብሱን ያላያችሁ ሰዎች በድምጽ የምትሰሙ ቀይ ልብስ ለብሷል። ያው ፌብሩዋሪ 14 ላይ ምን እንደሆነ 14 ነው 14 ላይ ምን እንደሆነ ከነጎዳ እኛ ነጠላዎች አናቅም ምን እንደሆነ ለዛ ነው ኮንፈርሜሽን ምን ጠይቀኝ እኛም ነጠላዎች አናቅም እንቀጥ እስኪ ያሳውቁና እየሄዳችሁ ነጠላ እና ምንድነው ቫለንታይንስ ዴይ ላይ አሁን ያ ማለት ከዚህ በፊቶች ብዙ በዓሎች ይከበራሉ ክርስማስ ላይ አንስተናል ስለ የተለያዩ በዓሎች ምናን አንስተናል አሁንም መነሳቱ አይቀርም ሶሻል ሚዲያ ላይ መነሳቱ አይቀርም ምንድነው ጥቅሙ ምናምን መነሻው የት ነው ለምንድነው የሚከበረው ካሱ የበለጠ ግን ይገረመኝ ትናንት ሪሰርች ሳደርግ ይሄ ክርክር እዚህ ሀገሮች አይደለም ያለው ኢቭን ላይክ ቫለንታይንስ ዴይ አሁን በደንብ እንደውም ተነስቶባቸዋል በደንብ ካፒታሊዝሙ ራይዝ አድርጎ ወደ ኮንሱመሪዝም የተቀየረው ካልቸር በደንብ በዋናነት ደረጃ አለበት የሚባሉ ሀገሮች ላይ ይሄ ክርክር ይነሳል። ያስፈልጋል ምንድን ነው ቫለንታይንስ ዴይ ምንድን ነው ለፍቅር አንድ ቀን ማስቀመጥ ምናምን አንዳንድ ሰው እንዴ ለፍቅር አንድ ቀን ዲዲዲኬት ታረጋለ 365 ቀን የፍቅር ቀን ነው የሚል ሰው ልደታችሁንም 365 ቀን አክብሩ ኤቭሪ ዴይ ኢዝ አ ኒው ዴይ ኮር አለ አህ እንደዛ የሚሉ አይነት ክርክሮች አሉና ቫለንታይንስ ዴይ ያስፈልጋል ወይስ አያስፈልግም ኢን ጀነራል ኢትዮጵያ ውስጥ ብቻ ሳይሆን ባለም አቀፍ ደረጃ አዎ ወይ መጀመሪያ የኛ ሀገር ላይ ያስፈልጋል ያስፈልግም ይባለው ምክንያት የሚነሳው ከፍቅርነቱ ሳይሆን ያው ከነጭ የመጣ ነገር ነው ለምን ኮፒ እናረጋለን ነው ብዙ ጊዜ የምትሰማው አርጊመንት የኛ ባህል አይደለም ነው ጀነራል ፐብሊኩ እንደዛ ነው የሚለው አዎ ግን ከኔ ፐርስፔክቲቭ ስታይቀኝ ፍቅርን አክኖሌጅ ማድረግ አዮና ታሪካ የመጣጡ ምናም ብዙ ሌላ ነገር ሊኖር ይችላል ግን አንድ ብቻ አይደለም ነው በጣም የተለያየ ስቶሪዎች አሉ ኤግዛክትሊ ስለዚህ at the end of the day አሁን ምንድነው እየተሰራ ያለው ፍቅርን በማስመልከት ያው ሰዎች ፍቅራቸውን ያጸናሉ እና I think that's a good thing አሁን አንተ እየገለጽክ ያብራራህ ያለው ያ ቀን ትርጉሙ ምንድነው ለምንድነው እንትን ያለው ነው አሁን ፍቅርን ስለመግለጽ ምናምን ነው አይደል ግን አሁን ቫለንታይንስ ዴይ መጀመሪያ ሲመጣ አሁን እናንተም ዳላችሁት ቀጥታ ይመጣ ያ ቀይ ቲሸርት ምናምን ሶ ቀይ ልብስ ነው ማለት ነው ስለዚህ ለቫለንታይንስ ቀይ ልብስ ካፒታሊዝም ይስተዋል ለቫለንታይንስ ቾኮሌት ትገዛለ ምናምን ቴዲቤርስ ምናምን እንደዛ ሺ ሬስቶራንት ሪዘርቭ ታስተርቃለ ሆቴል ክፍሎች ያው ይጣቀማል ካፒታል ኢኮኖሚው ለማንቀሳቀስ ጥሩ ነገር ነው ከፍቅሩ የበለጠ ወደ ኮንሱመሪዝሙ ያደላል የሚሉ ሰዎች ናቸው አሁን ባለም አቀፍ ደረጃ በኢትዮጵያ ሳይሆን የኢትዮጵያዎቹ ሪዝናቸውን ተናግረናል ለክሊሊ የውጭ ባህል ስለሆነ ያስፈልግም ነው ግን ኢን ጀነራል ሰዎች ሲከራከሩ what's the point like ገንዘብ ለማውጣት ብቻ ነው እኮ ፖይንቱ እንጂ ፍቅርን ስለ ፍቅር ምንም አይነት ነገር ዴዲኬሽን እዛ ጋር የለም well no pointታቸው this is how I see it like ባሁን ጊዜ ሌላውን የዓለም ፓርት ካየው እንደውም ኮንሱመሪዝም ስለ እንኳን ምክንያት ኖሮ ይቀርና ዛሬ ቀን ወጥቶ ምናምን የሆነ ማያስፈልገውን ነገር ምናምን ይገዛ ሰው ነው ብዙ ሰው ኦንላይን ሾፒንግ ነው ምን ተጣ ኢቭን ኤግዛክትሊ ዶ ሜባሰ ማለት ነው ኦንላይን ሾፒንግ ነው በቃ በአድ ብቻ የሆነ ፑሽ ተደርገ መግዛት ሌቭል ላይ ደርሰ በፍቅር ምክንያት ግን ሲደረግ እንደ ሌላ ነገር ምን ያውጉድ እንጃ ለኔ አይ ዶንት ሲ ኢት አዝ አ ጉድ ሪዝን ገብቷል ላይክ ሲቀጥልም ደሞ ላይክ የሆነ ካፒታሊስቶች የሚጠቀሙበት ነገር ቢሆንም ሱም ጉዳቱ አይታየኝ ምክንያቱም ሰዎቹም ተጠቃሚዎቹም ማንንም አላስገደዳቸው ገባ አምነውበት ነው የሚያደርጉት
በዛ ኢን ዘ ሚን ታይም ደሞ እነዚህ ቢዝነሶችም ደሞ ኮርፖሬሽንስ የሚሆኑ ወይ ካፒታሊስት ወራቨር እነሱም ይጣቀሙ ዳስ ሃው ኢት ኢት ብሩክ ምን አስተያየት አለ እዚህ አስተያየት ሳይሆን ያው ለሌ እንዴት ተጀመረ ምናን ብለ እንትን ስትል የምታገኘው ነገር ምንድነው ሴንት ቫለንታይን የሚባል ቄስ አለ ከዛ የተከለከለ ጋብቻ አጋብቶ ታሰረ ከዛ የሱ ምን ማለት የተከለከለ ጋብቻ ምን አይነት ጋብቻ ለሚሊተሪ እንትኖች አይ ቲንክ ሮም ውስጥ መሰለኝ ካልተሳሳትኩ It's been a while ካነበብ ኮር ከሰማሁት እና ሮም ውስጥ ለሚሊተሪ እንትኖች ማጋባት የተከለከለ ነው ኦኬ እሺ ሶ እሱ አጋባቸው ከዛ በኋላ ለምን አጋባ ተብሎ ታሰረ በሱ ማስታወሻነት ምናምን ነገር ነው ፉል ስቶሪውን ያው ጎግል ቢያደርጉ ያገኙታል ኢትስ ኤቭሪዌር እና ኢቨን እሱን ማስታወሻ እንኳን ቢሆን ምን ችግር አለው ቢከበር ቢከበር ምን ችግር አለው አይ ብዙ ነገር ታከብራለህ ከዛ የበለጠ በጣም ላይክ ሚገርም እንትን ያየሁት ምንድነው አርቲክል ያየሁት ትናንትና ሶ ለምሳሌ አሁን ሰዎች መጀመሪያ በፍቅረኝነት ጊዜ ባሉበት ሰዓት ላይ ብዙ ሰዓት አንድ ላይ ሊያሳልፉ ይችላሉ በየቀኑ ቫለንታይንስ ዴይ ሊሆን ይችላል ለነሱ በየቀኑ አበባ ሊያመጣላት ይችላል ቸኮሌት ሊገዛላት ይችላል በደንብ እንትን ውስጥ ናቸው ሞሽን ውስጥ ናቸው አሉ አንድ ላይ እየሄዱ ነው ከዛ ግን ትዳር መስርተው አሁን እሱ ትዳር መስርቶ ምንድነው ስቶሪውን ሲናገር እሱ ጊፍት ሊገዛ ሄዶ ለቫለንታይንስ ዴይ እሱ ጊፍት እየፈለገ ከዛ ሁለት ካፕሎች አንድ ላይ ሲሄዱ አይቶ የተሰማውን ስሜት ነው እየተገለጸ ያለው እና እኔም በእነሱ ጊዜ እንደዛ ነበርኩ አይነት ነገር ነው ሁሉ ጊዜ በየቀኑ ቫለንታይንስ ነበር አሁን ግን ልጆች ከተወለዱ በኋላ ምናምን ምናምን ያ ለክ ደውላ ምናምን እንዴት ነህ ደህና ነህ ሳይሆን አንተ ዳይፐሩን ገዝተሃል ወይ ምናምን አመቱ ሙሉ ወሪያችን አለና በቃ ያቺ አንድ ቀን ግን ላይክ በጣም ብዙ ቫሊዩ ሰጣል በደንብ አስበንበት ካልኩሌት ተደርጎ ምናምን ነው እንተምናረጋለና የሚያከብሩትና ያ ነገር ግን ለራሱ የሆነ ያው ብዙ ሰው እንደዚህ ካፒታሊዝም ነው ምናምን ምናምን ብሎ ቢያስብም እኔ እሱ አይተኝም አይነት ነገር ነው ሰው ያስተሳሰብ ልክ ነው ግን ምን እንደሆነ ታቃለህ ሁሌ እኮ አበባ ቢሰጥ ሁሌ ጥሩ ነገር ቸኮሌት ምናምን ኦሬቭ ተወስዶና ምንም አይመስልም ኖርማል ነው ላንተ ያ ነገር ስለዚህ ያ ነገር እስካል አይ ሚን ይነጠቅብህ ይያልኩ ይወሰድባቸው ይያልኩ አይደለም ያ ነገር ለሌላ ጊዜ ግን ልክ የሆነ ከሌላ ነገር ወጣ ያለ ነገር ሲደረግልህ ዩ ፊል የሆነ ስፔሻል ነገር ይስማል ሜቢ የሰው የለኔ ኬር ያረጋል ማለት ነው በየቀኑ ባያረግልህ ቀደም እንዳልከው ሌሎች ራስሎች ካሉ ህይወት ደሙ ብቻ በማመግዛትና ቸኮሌት መግዛት ብቻ አይደለም በሌላ ነገርም ትኖራለህ ምናምን ነገርና ቤተሰብ ሐላፊነት ምናምን ሲደራረብ እንደዚህ አይነት ነገሮችን ኮምፕሊትሊ ነው የምትረሳው ኢቭን ላታውራውላት ይችላል ያ ከየሆነ ሮማንቲክ የሆነ ኮንቨርሴሽን ሁላ ላታረክ ትችላለህ ኢቭን ፊዚካል እንትን ውስጥ ሴክስ ምናምን ብታደርግም ላይክ ፎር ዘ ሴክ ኦፍ ሃቪንግ ሴክስ ነው ልታረግም ትችላለህ ገብቷል ግን ከዛ ቢቀርብን ሰይ ነገር ትዳር ማለት ታፍ ሆነ እንደዛ ከሆነ ማለት አይ ለፈልገው ሳይሆን ሚዝሪ ነው በቃ ለየሰማው ኖ ላይክ ሌላ ነገር እኮ ያስተስታል ግን ይሆናልላ which part ለምሳሌ ከልጆች ጋር መዋል ላይክ ፋሚሊ ቫይብ ምናምን ነገር ያስተስታል ግን ህይወት ላይ ምን ቫልዩ እንደምታደርገው ወለታችሁ መሐከል ያለው ደግሞ ላይክ ድሮ የነበረው አይነት ፍቅር እሱን ደግሞ መልሶ ማጣጣም ይፈልጋሉ ሰዎች ያንን ለማጣጣም ደግሞ ያቺ አንድ ቀነቻለች ነው ሁሌም ያቺ እንድትስቱ ነው ለክ ነው ለነገሩ ያ ራሱ በጣም ጀለስ አልቀረጸም ረጅም ሰዓት ወይኔ ኬ ያው ዳይሬክተራችን ቦሬ ማል ሰፍ ብለው ቪዲዮን መቅረጽ ረስተው መቅረጽ ረስተው አይደል አሁን ይሉ እየኑ ነው ትራክ መቀየር ነው ካሴት ሳይቀይሩ ነው ካሴት ሳይቀይሩ ገብቷል አንተው ለማንኛውም ስለ የቱ ጋር ነበር ያቆመው አይ ቲንክ ስለ ትዳር ምናምን ማውራት ጀምረናል ትዳር አው ይ እንኳን ተቆረጠ ሱፐርት ያው ኮነ ሳብ በኋላ ያው ለየት ያሉ ነገሮችን ማድረግ ስትጀምር አይ ቲንክ የሆነ ቫልዩ እንኳን አድ ያረጋል ቢከብድም ብቻ የሆነ ሴንስ ኦፍ እንትን ይሰጣል እና ከዛ እንግል መጥፎ ነገር መጥፎነት ያለው አይመስለኝም አዎ ምናልባት አሁን ወደዚህ ሀገሩ سنመለስ ግን ከውጪ ተቆረጀ ሐሳብ ነው ምናምን ብሎ ለሚቃወሙ ሰዎች የራሳችንን አይነት ነገር ብንጨምርበት የፍቅር ቀን ወይ እንፍጠር ለምን ቫለንታይንስ ዴይ ያው እሱ አሰብ ራሱ መሆን ይችላል ምንም አይ እንደዚህ ኮፒ ከሆነ ይታሰበው ያው ይሄን ቀን ቫለንታይንስ ዴይ የፍቅረኛሞች ቀን ተብሎ ቫለንታይንስ ዴይ ነው አክቹሊ በአማርኛ ትርጉማው ነው የፍቅረኛሞች ቀን ነው ያ maybe ያቺ ቀይ ቀለማት ቅር ቸኮሌት ይቅርና በገንፎ ይሁን ገንፎ እስማ የቸኮሌት ገንፎ እንደታው ትን እንዲላት ነው እስማ ትን እንዲላት
የሆነ የራስን እንትን ጨምረበት ነው። Is it a thing good? Like Valentine's Day like chocolate magnet አሁን ብዙ ጊዜ አየሁት ፕሮሞሽኖቹ ምናምን ያወየሁት ያለውት ምንድነው? ሩም ነው አብዛኛው ባንዶች ምናምን ባንዶች ባንድ ምናምን ይዘጋጅና ለካፕል ይሄና ዲስካውንት ምናምን አለ አይደል? ያው ይሄ ካፒታሊዝም ውሽት ነው። It's not a discount. እሺ ያው ግን ያው አይዲያው እንደዛ ነው። አዎ of course ያ ለካ ለምንድነው ዲስካውንቱ እንደሆነ አላውቅም ብቻ anyway ያው ብቻን ከመጣ ይሄና አልብር ያው ሲንግል ላይፍን እንትን ማረት ነው። ሌላ አንቲ ተጣመሩ ማለት አኔ አይ አንድ አንድ አርጊመንት ወይ እሱ ነው አንድ አዲስ ይመጣል ለሰኞ ለት የሚከበር አንቲ ቫለንታይንስ ብለ ይጀምሩት ሪሊ ነው ሲንግሎች ናቸው እንዴ ጀስት ሜኪንግ ዲዛይን እና ከዛ በኋላ መስአይ አይደለም ከዛ ግን ካፕል ሆኑ ለመጡ 800 ብር ይላሉ ደሞ መሰለኝ አሃ ውድ ነው ካፕል ለመጡ ሲንግል ሆነ አንቲ ቫለንታይንስ አሉ ኦኬ ከዛ ሲንግል ኮንክ 1000 ብር per person ከዛ ካፕል ካፕል ከመጣ 800 አሁንም አንቲ ቫለንታይንስ አዎ መሰለኝ እነሱ ናቸው መሰለኝ እንደዛ አለ ካባር ነው ሁለት ሰው እንዲገባልህ እኮ ነው ይሄ ኮንሰፕት እኮ ካፕሎችን ወደው እኮ አይደለም ግን ቀደም አ ግን ይሁን ሁለት ሰው እንዲገባልህ ማርኬቲንጉ የሆነ ራሱን በራሱ ያጋጫል አ ይሁን አገብቶ የት ነው አንቲ ቫለንታይንስ ቢከበረው እዚህ ሀገር ነው ይሰ እዚህ ሀገር ነው አው እንትን ነው የሆነ ዘ ክለብ ሌላ ያው ጊፍት ነው የካውን ቻኮሌት ዳልከው አይ ከዛ በፊት ከመግባት በፊት ቀደም ለሲንግል ሰዎች ለምንድን ነው የፍቅረኛሞች ቀን ስለሆነ በዛ ቀን አንተ ኤኒቲንግ ማድረግ ብትፈልግ ውድ ይሆናል ማለት ነው ላንተ ኦር ሁለት ነገር ካልገዛ ሲንግል ነገር ከገዛ becomes expensive ምን ለማን ነው የምገዛው ምን አገባችሁ አይ ወሃብት ገዛው ኖርማል ሌላው ላይ ፈጨው የሆነ ለሁለት ለካፕል መሆን የሚችል ነገሮች ላይ ነው ላይክ ሜቢ ራት ብዙ ስትበላ ምናምን እንደዛ ግን ስታስበው ቤቱ ደግሞ ሁለት ሰው እየተጠቀመላችሁ ስለሆነ ቴክኒካሊ they are actually profiting አዋ ግን አሁን እኔ ብቻዬንም በዛለ ምን ሰራለ እኔ በቃ ከራስ ጋር ዴት መውጣት ፈልግ እውነት በቃ የነሶ ከፍለ ገባና ብላ እንደዛማ ያው የራስን ከፍለ ምናምን ወይ ያው 200 ብሯን ጨምራ የራስን ክፈልና ገባ ያው ይኮ ምንም ከዛ እዛ ጋር ጥንዶች ምናምን ዋይናቸውን ቺርስ እየተባባሉልሽ ቀሚስ ሱፍ አርገው በጣም አንኮምፎርታብል ነው ታረጋች አንቺ አባቲ እዚ ምቾት ነው መሰላችሁ ቲሸርት አርገሽ ማለትሽ ማለት አንተ ራስህ አንኮምፎርታብል አትሆንም ብቻህን እዛ ላይ ካፕቹ አትሆንም እዛ የመግባቱ እንደዚህ ገገባለ አትሆንም አንተ አትሆንም እሱ ነው አንተ አትሆንም ይሄን ልታስጨንቃቸው ነው ሁሉ እና ከእንትን ጋር በተያዘ ምንድነው ያለ እንትን ከስጦታ ጋር ለቫለንታይንስ ዴይ ስጦታ እኔ ጀለ ስጦታ ፒስ ነገር ነው እውነቴን ነው ማለት ምን ችግር አለው ስጦታ ዋናው ሐሳቡ ነው የሚባለው ነገር ሰማ ማለት አዎ በተለይ አዎ እኔ ስለ ካለው ነው ካለው ሴንቲሜንታል ቫልዩ ያ ሴንቲሜንታል ነገሮች የበለጠ ቫልዩ ያላቸው ይመስለኛል አዎ ለኔ አይ መርሴዲስ ገዝተህ ብትሰጠኝ ደስ ይላል አረላ እንትን እንዳትል ሊጨርስ ቆይ እንስማ ግን የሆነ ቦታ አብረን ሄደን ያሳለፍንበት ጊዜ ላይ የሆነ አፌን የጠረኩበትን ናፕኪን አስቀምጣ በእንትን አድርጋ እዚህ ጋር ኤዲተሩ እንትን ያስገባላል ክላሲካል ወይንም ላይክ ሊፕስቲክ አፏ ላይ ኖሮ ከዛ ብላም ነው ያስቀመጠችው ከዛ ለኔ ጊፍት አድርጋ ብትሰጠኝ እንድስ ይላል አይ ከመርሴዲስ እሱ ይሻላል መሰለኝ። እረ በል የርክ መናት ያው ኖ ኮሜንት መርሴዲስ ለመስጠት ያሰባችሁ ካላችሁ መርሴዲስ በጣም ይመቸኛል። አዎ እሱ ምን ይለዋል? አዎ እሱ መናገር ፈልጋለሁ። ግን የምር አሳቡቻ ነው ይበቃል የሚባል ጂዋግን ባይደው የመርሴዲስ አይደለም ጂ ፓራል ጂ ክላስ አይደል የሚባለው የመርሴዲስ አው ስቲል በሜይ መርሴዲስ ኦኬ በዛው ብራንድ ክላስ ኦኬ ኤኒዌይስ ምንድነው ስጦታ አሁን ቀደም ምንድነው ያልከው ሐሳቡ ነው ዋናው ሐሳቡ ምን ማለት ነው እስቲ ንገረኝ ምንድነው ሐሳቡ ነው ዋናው ማለት ለምሳሌ አሁን እሱ እንዳለው ነው የሆነ ሰው የወርቅ ሀብል ምናምን ይዞልል ሊመጣ ይችላል ሌላ ሰው ደግሞ ያሁን የወርቅ አብል ብግዛት ምንም ላይክ ማሰብ የሚጠይቅ ወይም መርሴዲስ ብግዛት በቃ ለብሩክ መርሴዲስ ብግዛት ወይም በቃ እንትን ልግዛለት ሊሆን ይችላል ገባ ግን አቃለው እንደዚህ እሺ ያው ዋጋው ውድ ሊሆን ይችላል ዋጋው ላይ አይደለም ለኮ ለዛ ነው ግን ደግሞ አሁን አንተ ላይክ ዴይ ቱ ዴይ ላይፍ ላይ ምናምን
ወይ ጫማ አልቆብ ምናምን አይቶ ከነበር የሆነ ሰው ብራው ነገር አንተ ብሩ ጫማ አልቆበታል እኮ ንግዛለት እናም ብሎ ካሰበ ዋው እሷውን ታውትፉል ነው ላይክ አክቹሊ ወይም ደግሞ የሆነ ቀን ስታወራ ኡፍ እኔ እኮ ይሄን እንትን እንድትሰደው እኮ ይሄን ሱሪ እንድትሰደው ይሄ በጣም ያምር ሱሪ ነው ምናምን ብለ ከነበር ጫማ ምናምን እንደዛ ብለ ከነበር ደስ ሰሊ ድብስ ላይሆን ይችላል ሌላ ነገር ጭንቅላቴ ውስጥ ያለው ብቻ ስለሆነ ብቻ እንደዛ አይነት ነገሮች ከሆኑ ዳግም እንደዛ ይፈልኩ ልብስ አለ እንዴ አስመሰልኩ እኮ በቃ ሊንኩን በዛው እንትኑ ላይ ፖስት እናደርጋለን ፖድካስቱ ላይ ሊንኩ ለኔ ቁምጣ ግዙልኝ ቁምጣ ብቻ ነው አሁን ለምሳሌ ብሩኩሊ ቁምጣ ሲለብስ አይቶ ጥሩ ኤግዛምፕል አመጣ ሱሪ ገዝተ ቢልኩለት ኢትስ ዳት ናት ቶትፉል በደንብ አስ አይ ግን ቁምጣ ይወዳል ብለህ ቁምጣ ብትገዛ ይሻላል ኤግዛክትሊ ወይስ ወይ ልጅ ቁምጣ ብቻ ነው የሚያደርገው ሱሪ ልግዛለት ብትል ይሻላል እሱ ያፈቀበለው ኤግዛምፕል ልስት አሁን አንተ ቶትፉሉ ምናምን አልካረ ለምሳሌ አሁን ጫማ የለህም አልከኝ የለኝም ጫማ ከዛ ማርሽ ዲስከስ ተሰጠኝ መኪናው ባዶ ግረት ትነደዋል አባዶ ቀላል ነደዋል ነው ምንም ጥያቄ የለም ቀደም ያልኩ ለዛ ነው ሳይኖር ከሆነና ያደረከው ነገር ቶትፉል ያስብሎ ይችላል ገባ ግን እያለ የተሻለ ነገር ማድረግ እየቻልክ ለኔ ቶትፉል ነው አንድ እና አንድ ጫማ ገዝተ ብታማ እዴስ ቶትፉል የተሻለ ነገር ምን መሆን ይችላል 10 ጫማ መሆን ይችላል ፋብሪካ ሊሆን ይችላል ካለህ ነው ፋብሪካውን ያ ጫማ ፋብሪካ ሊሆን ይችላል ኦር ሜቢ ደሞ ራሴ ጫማው እንድገዛ የሚያስችለኝ አይነት ቢዝነስ ካፍታለ ሰጥ ይችላል አጠማመድ ቢያሳይ ቶትፉል ነው ብለ ብቻ ጫማ ብትሰጠኝ ኢትስ ላይክ አንደርስታንድ አይደል ለሌለው ሰው ለምሳሌ ጓደኛ ያለው ሰው ምናምን እንደሌለው መታቅ ሰው ብዙ ማጠብቀው አይነት ሰው ሲሆን ኦኬ ሜክ ሰንስ አንዳንዴ ግን ቶትፉል የሆኑ ነገሮችም ደማይ ላይክ ወራል ታሰው መንገድ ሊሄዱ ይችላሉ ትናንት የአርስት ፈልግ ዛሬ ገስታችን ሲቀጡን አርስት ፈልግ ሲባል አርቲክሎች ያነበብኩ ነበር ስለ ቫለንታይንስ ዴይ ላይ ምናምንና ሶ አንደኛው ሶ ጊፍት ለመስጠት ዲ ቶትፉል የሆኑ ጊፍት ለመስጠት ፈልጎ ነውና ሁልጊዜ ጧት ጧት ሚስቱ ቁርስ ስታቀርብለት የምታቀርብለት ትሪ ያለ አይደለ ወነ ላይክ እግር ያላቸው ነገሮች ናቸው ሻይ ምናምን ይዛ መጣበት አንዱ ግር ወልቆ የሆነ በማስደገፊያ ምናምን ነው የምትጠቀመውና ላይክ ቃያት መቸገሩን አይገና አዲስ ትግስ ተሰጣ ايه አሁን አንደኛ ግስ ነው አንደስካይዱ ታገቢ አረ አንደስካን ግን ያው ይሄንን መጀመሪያ ስትል ሌላ ጊፍት ደሞ ብሰጥ እንደስ ከዛ እሱ እንደዛ ከሆነ አይ ውድ ቢ ናይስ ግን ያው አንድ ለሱ አስቦ ነው በጣም አስቦ ነው ለራሱ ማስቦ ነው አይለሱ የሚቀርብለት በሱ ነው እሱ ችግር የለበትም አይቀርብለታል ሆነም ግን እሷ ግን ነውና አምጥታ ለማስቀመጥ እንጨቱን ገስቶ ያመጣ ሰው የተሰበሩን ብቻ ይዘው ይመጣል ሐሳቡ ብቻ እንዳንዲ መጥፎ ሊሆን ይችላል አዎ ዲ ኤክስኪዩሽኑ ማለት ግን ኤክስኪዩሽን ማተር ያደርጋል አዎ አሁን ቶት ሁሉ ብለ ሳን ገስተ ብታመጥ ያውም የቫለንታይንስ ዴይ ላይ አይ ሚን ጥሩ ነገር ሊሆን ይችላል ወይ ሆነ በቃ አፋ ምሸት ከሆነ ጥርሳሙና ገስተ ነው ትስማ ይሄ ከባድ ነው ለዚህ ካረካት ቆይ አይ ሪሜምበር ወይ ማስቲካር በፊት ላንድ ሃይ ስኩል ላይ ምናምን ለልደቱ ሺቦድም ዲዮድራንት በስማ አሁን እኮ ምንም የምር ከጥሩ ሊሆን ይችላል አዎ ሊሆን ይችላል ግን ዲዮድራንት ቀደም እንዳልከው ጥርስ እንትን ምናምን እና እና አሁን ሳኒተሪ ሺት አዎ ሳኒተሪ ሺት ሶፍት እና people actually do this like ኖርማል እኮ ነው what ኖርማል ነው ዲዮድራንት ገስት ሽቶ ገስት መስጠት ኖርማል ነው ከዲዮድራንት ሽቶ ሽቶ ክላስ ነው ዲዮድራንት ገስት መስጠት ኢትስ ማይት ቢ ዊር ግን ደሞ ለሃይ ስኩል ደሞ ኖርማል ሽቶ አፉር ነው ታሪክ እኔ ብዙ ሰው ዲዮድራንት ጊፍት ይሰጠኛል አልዋሽም ምን አይነት ዲዮድራንት ኖር በተስ ዲዮድራንት ራያ ምቀበው ዲዮድራንት ኦኬ እኔ አው አላየውም በዛ መንገድ አይ ቀደም እኮ ካነሳው ጋር ነው ላይክ አፋን ሸት ነው ጥርስ ብሩሽ ማስቲካ ምናምን አለ አሁን ግን ጥርስ ብሩሽ ምናምን ወይ ማስቲካ ተሰጥቶት የሚያክሰው ኳስቸን ማለት ወይ ለመስጠት ያሰበ ሰው አዎ ወይ ለዛ ሊመስል ይችላል እንዴ ወይ ተሰጠው ለዛ ነው እንዴ ምንድነው ግን ቶትፉል ስጦታ የሚለውን ይጻፉልን ያ ሴንቲሜንት አንዴ እንዳልኩ ናፕኪን ጥብቷል ወይ ምን ናፕኪን አይሆን እሺ ናፕኪኑስ በጣም ይሄ አዛ ነው
እሺ ግን የሆነ በጀት ተሰሩ ነገሮች ምናምን እንደዛም ብቻ ሳይሆን የተነሳችሁት ፎቶ ለምሳሌ ሞመንቱን የሚያሳዩ የተነሳችሁበት የሚገርም ፎቶ ካላችሁ የሆነ ቦታ ሄዳችሁ ማለት ነው አልበማሰርተው በቃልበማሰርተ ወይ በአርትወርክ ወይ በፍሬም ምናምን እንዴ ሲላል በስማ አስላ ምናምን በሙቪስ ምናምን የሆነ ኮንተንት ኮላጅ ሰርተው ቶት የወጣበት ነገር ሐሳብ ኤፈርት አለው ብሎ ወይም ደግሞ በቃ እኔ እንጃ እንደዛ አስል እንደ ጊፍስ እንደመስጠት ግን የሚያስጨንቅ ነገር አለ ሐሳብ ይወጣብቃል እንዴ ያዞስን ጥያቄ ግን ሐሳብ ይወጣበት ስትል ለምሳሌ አሁን ያን ነገር ራሷ መስራቷ ነው ወይስ the whole idea ነው ላይክ አንተ በጣም እንትን የሚያደርግ የሚገዛ ነገር ሁለቱም እንዳልኩ እኮ ነው ይኸውልህ አንተ አሁን ታቃለ ለምሳሌ ጂዋገን ብትገዛልኝ ዋው ግን ብዙ ገንዘቡ ካለ ሐሳብ ያስፈልጉም ሄደ ሱቅ ገዝተ መሄድ ነው እኔ ብር ያላችሁ ሰዎች የሚቸገሩ ይመስለኝ በዚህ ሁኔታ በጣም አሁን በጣም የሆነ ሀብታም ሆነ በጣም ለሀብታም ሰው ጊፍት መስጠት በጣም አስቸጋሪ ነው ሰዓት ልግዛ የሆነ ሮሌክስ ልገዛ ስትል ያንኑ ቀን አንድ 5 ሰው ሮሌክስ ይዞለት መጥቷል አው ልክ እና ለደሃ ስጦታ መስጠት አይደል ኢን ሪቨርስ አርጓ ለሀብታም የሆነ ዝብሩ ማይንት የማይሆን ነገር ላይ ከሁሉም ሰው የሚለይ እሱ ነው አሚዮን ቶልፉል ሶ ኮል ቶልፉል የሚባሉ ነገር ነው ዶዶላንት ገስተብ ስለቆም አሱ what the fuck right አረሰው ሮሌክስ ደሞ ሮሌክሶቹ ማይት ሁሉም ሰው ሰጥቷል ሮሌክስ ኤግዛክትሊ ዳው ደሞ ሮሌክስ ይዘልት ሁሉም ሰው ዶዶላንት ይዘልት ግን አሁን የተለመዱ በላ ነው መሰለ ሚስተሩ የጊፍት ምንድነው ሚስተሩ አሁን ያለው ነገር ማለት ነው ላፕታሙ ሰውዬ ትብላ የሆነ ነገር ዲዮድራንት ምናምን ሳሙና ምናምን ይዘለት ዛሬም ትንሽ ደሞ ለቸገሩ ደሞ ያው ሮሌክስ ይዘለት ይላል ሮሌክስ አፕሪሺየት ያደርጋል ያ አፕሪሺየት ያደርጋል ሁለቱም አፕሪሺየት ያኛውም አይቶት ስቆ ምናምን አው እዴ ዲዮድራንት አይው ዲዮድራንት አስቀምጧት ምናምን አው ይሄንንማ እነ ተጠቀመው አረ በጠርገሽ ጣይ ነው የሚላት አረ ወፍ ዲዮድራንት አይመስለኝም እንደውም ሮሌክሶቹን ነው ጠርጎ የሚጠር ሮሌክሶቹማ አው በቃ ወዲያ ነው የሚሸጣቸው ምን ይሰራ እሱም የገዛው ሮሌክስ ላይ የሆነ በቃ ለአንድ ሶስ ብሎ እኔ እንጃ ብቻ ሁለት አንድ አይነት ሶስት አንድ አይነት ሊመጣልት ይችላል አው ተመሳሳይ ምናምን ይሆንበታል ግን ዲዮድራንት ሲሆን it's kind of like አይረ ሰውም በጣም ከባድ ነው ግን ብዙ ጊዜ ለወንዶች የተለመደው ስጦታ ምርቃት ሊስቴድ ምናምን ይከብዳል ስጦታ መስጠት ማሰብ ምናምን አረ ለሴቶች ይከብዳል አይደለም ወንዶች ግን የሴቶች ይቀላል አይገስ አይ ቲንክ የሴቶች ምን እንደሆነ ታውቃለህ ቀሚስ ብራስሌት ቦርሳ እኔ አጋጠመኝ ልንገር ለምሳሌ ሴት ጓደኛ ካለህና ሴት ጋር የምትሄድ ከሆነ ሴት ጓደኛ ብታማክራት ትነግራለች እኔ ግን አሁን ወንድ ጋር ልሄድ ብዬ እናንተ መጥቼ በጠይቃችሁ ምንም ማይፈጠር ራስ እንጂ ላይ አረ ሀብል ምናምን ትባላለ አዎ ትባላለ አኒ ሀብል አይ ኦፍ ኮርስ በጣም ኮመን ነገሮች ሀብል ካልሲ ሱሪ ካልሲ ዋሊት ቀበቶ ዋሊት ያበደ ነው ጽድት ያለ ዋሊት ከሆነ ምክንያቱም ዋሊት ለወንድ ከወንድ ልጅ ጋር ማለት ነው 50 አመት አብሮት ሊቆይ ይችላል ልክ አንዴ ያው ኒራሱ በቅርቡ ነው አንድ ያረጀች ዋሊቲ ቀየርኩት አይ ስኮን የሪ ዋሊቶች አይደል አሁን ጀምሮ ስኮን አርግነች ዋሊቲ አሉ ዋሊቶች ይበሙ በዚህ አጋጣሚ ያው ዋሊቲ ዙን ያለ ጭራሽ እኔ አንድ ነበር ስኮን አለ እኮ እኔ አንድ ነበርኝ ጣልኩት አዲስ ገዛው በቃ አሁን አራተኛ ላይ ያለብኝ መስል አራተኛ ላይ አሳያቸው ነበር ትወላለህ ታንቷል ኖ ኖ ላይክ ገነ ከነ ሰዓት በኋላ በቃ ነው ይሄን አልጠቀመው አንቺ ያ ፎልደር ያለው ምናንት ይጂ ነበር ውስጥ ፎቶ ምናን ነበርኝ እሱ መጀመሪያ ትንሽ ይዋ ነበረች ምን ትምትለው ምናምን ብቻ አምስት ነው እንደውም አንድ አዲስ ጨምር ያለው ባለፈው አረ ልጅ አንተ ነው ስኩል ዋሊት ነች ይዋላ ኪስ ላይ ምት አቆ እሱ ነበር እሱ አሁን አልፎበታለሁ አሁን በኤቲኤም ነው የምትንቀሳቀሰው ጃኬቱን ገዛ ትንጥ ይዋለቻ ትስሷ አቃሱ የሆነ ድርጅት አለ ባይ ዘ ወይ እንደዛ እዚህ ሀገር በጣም ያማምሩ ዋሊቶች የሚሰጡ ስፖንሰር ቢያደርገን በዚህ አጋጣሚ ጥሩ ያው እና እናቀርብለታለና እዚህ ጋውን አዱ እዚህ ጋር ይሰራል ነበር አመለጠ ወይ አመለጠሽ ወይ አመለጣችሁ መስጠየቃችሁ ረዲ አልጠየሳ አጠይቃ አመለጠ ሰራላችሁ ነው ስለዚህ ጊፍት ያ ዋሊትም ጊፍት ነው ያ ከባድ ነው ግን ጊፍት ግን ዩኒክ የሆነ ጊፍት መስጠት ከፈልክ ሜቢ ጊፍት ሾፖች እዚህ ሀገር ጊፍት ሾፖች አሉ አለ ራሳቸውን ብለው የሚያንቀሳቅሷሉ አይ ቲንክ ሊ ሞል ውስጥ ምናምን ስገባ ምናምን የሆነች ኮርነር ጋ ምናምን ነገር አበባ የሚይዙ ሰዎች ምናምን ለስጦታ የሚሆን ነገር እስኪ ብለህ ስጠይቃት ምናምን ምን አይነት ልጅ ነች ትባላለህ ይህን ስላየው ይበራል ማታ ማታ በጣም ነገሮች የሆነ እኔን ሙቭ አያደርጉኝም መጀመሪያ ሳየው
እኔን እንትን ማድረግ አለበት እሊ አወስጂ ሊላ ሰው ስጦታ እሺ ከዛሬ ከሰጠው ስጦታ አንተ ሙቭ አርጉ የሰጠው ስጦታ ወይ ስጦታ ተጣጣቃል ለሙ ትጀምር አዎ እንደማንኛውም ሰው አስብና ምን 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 ኖርማል ከይሰጠ የሰጠው አንተ በቃ ይሄ ስጦታ ይለኝም ይለማ ሜቢ ቢበዛ ቢበዛ ብሬስሌት ላይ ስማ ጽፈ ምናም that's as far as it goes ብሩክስ እኔ እንጃ ለህቴ የሆነ ጊዜ ሰጥቻታለሁ መሰለኝ ጊፍት ኦ ለማዘሬ ለማዘርስ ዴ ስንታ ያክፍል ይያሉ ነው መሰለኝ ሁለተኛ ክፍል ነው ከትውርት ቤት መጣስክ ማሚን ያይሽ ኮነ ያው ወድሻለሁ አበባ ታይዋለህ ቆረጥኩልሽና ማለት በኪሴ ጂጂ ማሚ ያ ዛሬ እኮ ማዘርስ ዴ ነው እንዴ ዳት አክቹሊ ቶትፉል እንዴ ማለት ነው አበባው ቢድ አፕ ነው ምናምን ፔታሉ ወዳድቋል ኪሲዮስ አንድ ነው ደሞ ይቆረጥ ላስካውን ያነሳችሁ ምናምን ትስቅብኛለች አይ ብሩኬ እንደዚህ አርገ ምናምን በፊት እኮ እንዴት ስዊት ነበር ከናም አሁን ደሞ በጣም ጣፍ ያ ቶትፉል ያው እንትዚህ አይደል ምንድነው ስትል የ የፋዘሪን መጻፍ ገዝቼለታለሁ ፓረንቶች ዌዲንግ የቤተሰቦች እንደው የወላጆች ዌዲንግ አኒቨርሰሪ ወይም የጋብቻ በዓላቸው ላይ ከድሩ አልበም ላይ የሰርግ እንትን ፎቶስ ጂ እሱን በትልቁ ስካን አስደርገው በትልቁ አሳጥቤ ከዛሱን እንደገና በፍሬም አድርገው ሰጣጩ በቃ ዳትስ አስፋራ ዘይድኩት እሱን በጣም ብዙ ፕሮሰስ የነበረው ማለት ስንቀፈጭብ ግን እና ሐሳብ ለማምጣት ያ ፎቶ ቤት ውስጥ ተመስጠት እኮ አይ ኖ ፎቶውን አውጥተ ምናምን እዛ መስጠቱ ነው እንጂ አይ ፎቶው መምረጡ ነው ከባዱ ይልቅ ሐሳቡ እንደምጣል ሐሳቡ ማለት በጣም ኮመን ሐሳብ ነው ኢትስ ናት ሳምቲንግ ኒው ለክለ በጣም በጣም የተለመደ ሐሳብ ነው ኦኬ ማለት ለክ ዝም ብለ ጉግል ብታረግ እንደዚህ አይነት ነገርሽ ዶዝ አር ላይክ ዘ ፈርስት ቲንግስ ኢን ያ ጉግል አርገሻል ማለት እኔ አሁን ያ ኢንተርኔት ቶትፉል የሚለውን ካንስል አድርጉታል ዋይ ጉግል ተደረገ ጉግል ተደርጓል ጊፍስ ቱ ጊቭ ዩር ፓረንትስ ፎር ዩር አንደኛ ላይ እስከ 10 ሁላ ላይ ነበር አንደኛ ላይ ያለው ይምርጣሳው አይ አሁን ያ ቀናት መሰለብን አረ እኛ ስላላረገን እንደዚህ መሰለባችሁ አሁን አመጣው እንዶ እና ጥሩ ሐሳብ ነው የሰጠኝ እግና እንደዛ ደሞ እንዳይመስላችሁ አኒቨርሰሪያቸው ላይ ማረግላችሁ እቺን ፖይንት እንት ማረግ ይልክላችኋል ለማዘር ለብቻ እቺን ፓርት ማለት ጠብቁኝ ኤኒዌይ አክብሩ ዱ ዩ ቲንክ በዚህ ጊዜ እርግዝና ምናምን ይበዛ ይመስላችኋል በቫለንታይንስ ጊዜ እንት እሱን ስታቲስቲክስ ለማየት የዛሬ ሁለተኛ ወር ላይ ተወለደ ሰው 9 ወር ቁጥር ሁለተኛ 11 ብዙ ሰው የተወለደው መቼ ነው ኖቬምበር ወራ ብዙ ሰው ስኮርፒዮ ነው ኖቬምበር ነው ዋይ ዱ ዩ ቲንክ እኔ አሁን ዲሰምበር ነው የተወለደው ዲሰምበር ሶ ዳት ሚንስ ስኮርፒዮ ሲዝን ነው ብዙ ሰው ያ ያ ኦክቶበርና ኖቬምበር የሚወለዱ ሰዎች በቫለንታይንስ አካባቢ ያ አንዳንድ ጊዜ ቀድሞ የሚወለዱና ቆይቶ የሚወለዱትን በማጣጣት ፕላስ ኦር ማይነስ እዛ አካባቢ ስለዚህ ጠርጥሩ ኖቬምበር ወደዛ አካባቢ ያላችሁ ሰዎች ምን እየሰሩ ነበር አብዛኛው ልጆች በዛ ሰዓት ነው የሚወለዱት ነው ታውቂ አንድ ሰው እንደዚህ ተብያሉ ነው አንደሱ ሁለተኛ እርግዝና እንኳን ባይበዛ አትሊ ውርጃ ይበዛሉ ያሁን በዚህ ሰዓት አቦርሽ አትሊስት የኮንዶም ሴልስ ይበዛል ኮንዶም ሴልስ እና ፕላን ቢ ፖስት ፒል እና በቃ እንትንም የእርግዝና መከላከያም ነገር እሱ ነው ቶ የእርግዝና መከላከያም የሚወስዱ ሰዎች ካሉ ምናምን ነው ማምን ሊጀምሩ ይችላሉ በቃ በዚህ ሰዓት ኦ ነገን በማሰብ አንተ ማሪስቶፕን ብናናገራችሁ ዳታ አይሰጡንም ይሰጡናል ለዳታ ወይም እስኪ ተመልካቹ አው ምን ያስባሉ እነሱ በዚህ ሰዓት እንትን የሚበዛ ይመስላችኋል ወይ ምና እኔ ማክሰኞ ጧት ፋርማሲዎችን እየዞርክ መጠየቅ ነው ስንት ሰው ፖስት ፒል ከዛ ዛሬ ሰልፉላ ጨርሰናል ይላል ዛሬ ጨርሰናል አይ እንደዚህ አይነት ሰው ትናንት ነው ያለቀው ምን ልጅ አስቦ የሚወጡ ሰዎች ቀደም ብሎ የሚዘጋጁ ይመስለኛል ከትምህርት ተምሮ ነው በዚህኛው አመት ይማር ነው የሚቀጥለው አመት ላይ ሁለት ቀን ቀድሞ ይገዛል የለም እንደዚህ ያ ተዋጋም ሊጨምር ይችላል ኩታቃላ እቺ በማስ ፋርማሲዎች ያ ኮንዶማ ጋር ጨምረናል አዋጣም ማለት እንዴ ወይኔ ኤኒዌይስ ቫለንታይንስ ዴይ ይሄን ይመስላል ምታከብሩ ግን አላችሁ ከኛ ተመልካቾች ውስጥ አንተ ታከብራለህ አላከብሩ አንተስ ቀደም ድገልጸን ጀምረናል አይደል ኬታን እቺ
እዚህ ሶስታችንም ሲንገል ዝም ብለን ሰብሰብ ብለን እንውጣና ባይሆን አንተ ታከብራል ላይቱን ያዘውን ሰው ያከብራል በጣም አሳዛኝ ነው አረ ወይ ሌሎች ሲንግሎችን አይ ባይ ዘ ዌይ ማንድ ኩይ ኢቨንት ሐሳብ ነው ማለት ላይክ ቫለንታይንስ ዴይ ላይ ሲንግሎችን ሰብስበ ካፕል ማረክ ግን የሆነ አንቲ ቫለንታይንስ ብለ ካፕል ሆናችሁ ኑ ማለት ይሄ ካፕል ወጣ ተቻለም ሲጀምር ሲንግል ብቻ ካፕል ሆኖ ለመጣ ጭማሪ ክፍል አይ መግባት አይቻለም ስፒድ ዴት ታረጋለ ከተጠረጠርኩላት ወጣለ አይ ስፒድ ዴት ታረጋለ እዛ መጣ በስማም ስፒድ ዴት ቆመ ትተዋወቃለ ከዛ ምን ሚንግም ናም ታረጋለ ነው ላጥላጥ ስፍር ስፍር ምናምን በእናም ዋህድ ዋህድ ያለና አለን ትላለ እትኔን እትኔን ምናምን ትላለ በቃ ከዛ የሚገርም ሐሳብ ነው ከካንዱ ኢቨንት ኦርጋናይዘር ጋር ሆነ እዚ ጋር ይሁን ቢዝነስ ሐሳብ ተሰጠ ማለት ነው ኮንታክት አድርጉን እኛ ተፈተፈ ብለን እንትን እንለዋለን እናዘጋጃለን እንሰበስበዋለን ችግር የለም ሶሻል ሚዲያ ላይ ዋይ ዋይ ምናምን እንላለን ኤኒዌይ ዜድ ዜድ ከዛ የዛሬው ቶፒካችን ወደ ሁለተኛው ቶፒካችን እንሂድ ወይስ ምን ጨምሮ ሐሳብ አለ እኔ ቫለንታይንስ ላይ ማወራው ነገር ጨርሻለሁ እኔም ጨርሻለሁ ያ ይለኝ እስካሁንም ኖሮኝ አልነበረም ታወራ የነበረ ለማን በአዲሱ ሐሳባችን ከጣ ሐሳባችን ደሞ በዚህ የሚመጣው ሳይሆን ካለፈው ሳምንት ነው ምን ነውስተው ባለፈው ሳምንት ላይ ፌስቡክ ትንሽ ዝግብ ውስጥ እየገባ ነው አዎ ኪሳራ ውስጥ ነው ኪሳራ ይባለም እኮ ስንት ነው 300 ምናምን ቢሊዮን አትርፏል አይደል ማለት ኪሳራ ሳይሆን ኤክስፔክት ከተደረገው ሬቨኒው ቀንሷል ነው ለከ ከዛ በኋላ በሱ ምክንያት ደሞ ስቶኩ ተጎዳ ከዛ በኋላ አንተ ነህ አይደል ስቶሪ ላይ አርገህ የነበረው የ 2020 ላይ ሼር ገብቶ ነበርና ይሄ ማቨሪክ ኮርፕ ነው ምናምን ያ 2021 ላይ ነው የገዛው the facebook stock ኦኬ እንዴ አዎ ይሄን አመት 30% ሉስ አስመዘገበ facebook ደሞ 1 ቢሊዮን ዶላር ምናምን ሼር ነው የገዙት በጣም ብዙ ነው የገዙት አ That's crazy. ነገራቸው ማን እንደሆነ GameStop ምናምን ማቆ ሰዎች So GameStop ማለት የሆነ meme stock ነው. At this point it's a meme stock. Now 2020 ላይ ነው መሰለኝ. Wall Street Bets የሚባል የሆነ subreddit መጣና እዛ ላይ ያሉ ሰዎች በቃ ለምን hedge fundsዎችን ወይም ትላልቅ የሆኑ like share ምናምን invest የሚያደርጉ companies ላይ short የሚያደርጉ ምናምን እነሱን እኛ እንደ ግለሰቦች ሆነን እንችላቸዋለን ብለው ሾርት ያደረጓቸውን ድርጅቶች በጠቅላላ ስፔሻሊ ላይክ እንደ GameStop AMC ምናምን ይባሉ ሄደው የነሱን ሼር ገዙ they went long on those shares እና ከዛ ብዙ ሄጅ ፈንዶች ተጎዱ they lost billions ምናምን አንዳንዶቹ በሌላ ነው ቤላውት የተደረጉት ምናምን ከዛ ያ አንደኛው ላይክ በጣም ብዙ ሉዝ ያደረገው ማርቪስ ኮርፕ ነው መሰል የሚባለው እሱ እንደገና የፌስቡክን ማአት አይ ቲንክ ላይክ አ ቢሊየን ዶላር ወርዝ ኦፍ ሼርስ ገዝቶ ነበር የዛሬ አመት ከዛ ያው አሁን ቻው ተባለ አዎ አልተባረረም ሰውዬው ግን ኦፍ ኮርስ እንዴት ይባረራል ሪስክ ያለ ነው እኮ ጨዋታው ለዚህ ጨዋታው አዎ ሄጅ ፈንዶችም እኮ ሾርት እንደረጋለን ብለው አስባል ነበር እንደማ መጀመሪያ ሾርት ሲያረጉ እንደው ሄጅ ፈንዶች ሾርት ያረጉ የነበረው ላይ ይሄ ህዝብ ተሰብስቦ ያለ አድሙ ምናምን ያረጋል ብሎ አይደለም ብር ይበላናል ብሎ አያስቡም ነበር ግን ያው አንዳንዴ ደግሞ ህዝብ ሲያምጽ ደግሞ ከባድ ነው ግን በጣም ያን ያናደኝ ነበረው ዜናዎቹ ምናምን አንዳንድ ማራገብ ነገር ጀምሮ ነበር ይሁን ስለዚህ ማርኬት ማኒፕሌሽን ነው ምናምን ሰብሬዲት ላይ ያወሩ ምናምን ነገር እነዚህ አመጸኞች እነዛም የሚያረጉት ዘሴቲንግ ሊትራሊ ላይክ ማርኬት ማኒፕሌሽን ካልክ እንደ ዎል ስትሪት ያን የሚሰራ ነገር የለም ያ ግን አሁን ከፌስቡክ ጋር በተያያዘ ከስሯል አሁን ከስሯል ሳይሆን ትርፉ ቀንሷል በከፍተኛ ሁኔታ የትርፉ መቀነስ አዎ ሼሮችን ብዙ ሰው እንዲሸጥ አድርጓል 30% ዩዝ አድርጓል ይሁን አዋጭ አይደለም ብሎ ሰው ሼሮች በጣም ብዙ ሲሸጥ የሼሩ ቫልዩ ዘጭ አዳብሩ በዛ ምክንያት ወደ ስንት ቢሊዮን ነው ያጣው 300 ምናምን አረ 300 ቢሊዮን ማለት ነው 30 ሱማ ራሱ ዛከርበርግ ያጣ ዛከርበርግ ነው ያ ኦኬ ራሱ ሜታ ነው ማለት ኦኬ ሜታ የሚባለው ካምፓኒ አሱ በደንብ 300 አካይ መሰለኝ እኔ የማርክ ዙከርበርግ እንደያዩት ወደ 30 አጥቷል እሱ አይ ቲንክ ወደ 30 ቢሊዮን ሚኒ ሜጀር ሼሩልደርስ ስለሆነ ምንድነው ኮዝ ያደረገው አሁን ያለው ነገር እንትን ነው አንደኛ ፕራይቬሲ ሎዋቸው በጣም እየተምታታ መጣ
ከብዙ አገሮች ጋር ክላሽ ያደርጋል ህጋቸው። አሁን በተለይ አሁን የዩሮፒያን ዩኒየን ጋር ምናምን በዚህ ሳምንት በተለይ እንደ አዲስ ነው ወደ ጻብ እየገቡ ያሉት በትኩስ። ፕራይቬሲ ፖሊሲያቸው ላይ አሁን ጀርመኒ ለምሳሌ ቅጣት ታደርጋለች ማየውን ፖስቶች ፖስቱ አው ቫዮለንት የሆኑ ፖስቶች አላስፈላጊ ፖስቶች ፖስት ተደርገው ፌስቡክ ላይ ወይም ትዊተር ላይ 24 ሰዓት ከቆዩ ትቀጣለ እንደ ካምፓኒ። ስለዚህ በዛ ምክንያት ምናምን አሁን የፌስቡክ እንትኑ በዛ በኩል የሚከራከርበት መንገድ አለ አንድ። ከዛ በሚቀጥለው ደግሞ ሌላ ደግሞ ችግሩ ምንድነው ፌስቡክ ፕሮፊቱን ማክሲማይዝ ለማድረግ አድ ነው አብዛኛው ነገር። ሶ አሁን ኢንስታግራም ላይ ገብተ ስትጠቀም ማለት ነው ስቶሪስ ላይ ከእያንዳንዱ ስቶሪ በኋላ አድ አለ። ሜቢ ሁለት ሌላ ሁለት ስቶሪ ብታልፍ ነው ወይ ሁለት ቢሆን ነው ቢበዛ ልክ ነው። በጣም ነው የሚያስጠላህ እሱ ደግሞ ኢሪቴቲንግ ነው ከምታስበው በላይ ለሰዎች። ቲክቶክ ላይ ስቴድ አድ የለም። ሲቀጥል ደግሞ ኢንተርኔት አክሰሲቢሊቲውም እየጨመረ ሲሄድ በአለም ላይ ወደ ቲክቶክ ነው ሰው እያዘነብላል። ኢትዮጵያ ውስጥ ማሁን ከፌስቡክ እየወጣ ሰው ወደ ኢንስታግራም ከኢንስታግራም ደግሞ ትንሽ ቆይቶ ወደ ቲክቶክ እና እሱ ነገር በጣም በጣም የጎዳቸው ዩዘር እንትናቸው እየወረደ ነው በደንብ ክሊርሊ እየወረደ ነው ዩዘር ቤዛቸው በጣም። እና ይህ ሚዲያ ላይም ደግሞ አሁን የማርክ ዘከርበርግ ኢሜጅ ጥሩ አይደለም። እንደ ግለሰብ ያለው ኢሜጅ ብዙ ሰው እንትን አይለውም አው ዳታ እንትን ይላሉ። ዳታ በመስረቅ ነው በአንደኛነት የሚጣለው ኦፍኮርስ በእንደዚህ አይነት ማኒፕሌሽኖች ላይ ምናምን ይሰራሉን በሚባለው ነገር በጣም የሰማን ይመስላል። አየምር እንደዛ እኮ ይባላል እኮ they're actually listening ነው በስልክ ምናም ከባለፈው የሆነ ሄድ ሴት ቼክ ያደረኩ ላይክ ቼክ ያደረኩ ኢቭን ሌላ ይገዛ ሰው ነበርና ያወራ ነበር ስለ ኤግዛክት ሞዴሉ ማለት ይሄኛውን እየተቻለላ ከዛ አሊኤክስፕረስ አፑንጭኝው ነበር እና ልክ ስገባ አይደለም ኖቲፊኬሽን ገባልኝ እንጂ እና ስከፍተው እሱኛው ሄድ ሴት እኔ ግን በጣም ዊርድ ሆኖ ማገኘው ማለት ነው ላይክ አንዳንዴ አስበው ማታቀው ቶት ይመጣልሃላ ላይክ ስለሆነ ነገር ስለሆነ የሆነ ለምሳሌ ሂስትሪ ነገር ይሁን እና ጭንቅላት ላይ ነው ኢቭን አላወራውም እኮ ዩቲዩብ ላይ ስገባ ሪኮመንዴሽን ይልካች ይላል። That's weird እሱ እንደዛ ብዙ ጊዜ ወይ ቲክቶክ ላይ ስገባ የሆነ ፔጅ ላይ ይመጣል ወይ የሆነ ዩቲዩብ ላይ ስለ ደሞ አውት ኦፍ ፕሌስ ሆኖ ነገር ነው ገባ ከሆነ ከለመድኩት ፊድ የተለየ ሆኖብኝ ነው የሚመጣው እንዴ ምናምን እንዳሉ። ዳታ ፕራይቬሲ በጣም ከባድ ግን ለምን ነው ቆይ እንደዚህ ነው ቆይ እኔ እኮ ጥያቄም ነው መሰለ ጥንቅላቴ አንብቦ ነው እሱ ሌላ ሺ አይደለም ባይ ባይ ሰም ሚንስ አልጎሪትም ኮሙኒኬት አርጋው አው ወደ ነሱ ወይ ሆነ ወታይ ተሆኑ አንተ መጀመሪያው ኤግዛክትሊ ሳት አደረገው ኤግዛክትሊ ወይ ሰብሊሚናሊ ታላቀው አይቻለሁ አ እሱ ነው ባብዛኛው እንደዛ ነው የሚሆነው ከዛ ጭንቅላቴ ላይ መጥቶ ከችላል ወጣው ሌላ ፌስቡክን እንትን ያለው አሁን አክስሮኛል ብሎ ከተናገረው መሐከል አንደኛው የአፕል ጋር የነበራቸው ከአይፎን ጋር የነበራቸው እንትን ነው ዲል ነው ፕራይቬሲ አሁን በፊት አሁን ስልክ ላይ በጣም ብዙ አፖች አሉ አይደል አሁን አንተ አስዩም ስታርክ ልክ ይሄን አፕ ዘግቼ ወጣው ማለት በቃ ካፖ እቻለሁ ብለ ነው አብዛኛው ሰው የሚያስበው ኖ አፖች እርስ በርስ ይነጋገራሉ የሆነ ጉግል አድርገ የሆነ ገብተ የሆነ ነገር ጉግል አድርገ ስትወጣ ፌስቡክ አይቶታል በቃ ኦኬ ለካ ብሩክ ሄድፎን እየፈለገ ነው የሚለውን ነገር ሰምቷል ሄድፎን እየፈለክ እንደሆነ ያውቃል ኦሬዲ ጉግል ስታርክ አሊኤክስፕረስ ገብተ አይተስቶጣ ያውቃል ምን ይያየህ እንደሆነ እዚህ እርስ በርስ ኮሙኒኬት ያደርጋሉ እሱ ነገር ከለከለ አፕ ኦኬ ኩክለ ሰው መፍቀራለ ሰው እንዲፈቅድ አረጋ ብዙ ሰው ደሞ አስካፕ ናት ትራክ ማለት ይችላል ብዙ ሰው ደሞ መጀመሪያ አሁን ልክ ስትገባ አፕ ላይ ሌላ አፕ ላይ የምትሰራው ነገር ሊወይ ሲለ እንዴ ማንንም ሸይልም ዋት ወይ አታይም ነው የምትለው በቃ አይቻለም አሁን እኮ እንኳን አፖች ምናምን ዌብሳይት ላይ ስትገባ እኮ እንትን ያደረጉት ትራከሮችና ኩኪዝ ምናምን ማንዳቶሪ የሆነ ነው ግን ሄሪ ዘካች ኩኪን የሚጨምሩት ሰዎች ዴር ኢዝ ኖ ካንሰል ምታደ አንዳንድ ዌብሳይቶች ላይ ካንሰል ማረጋት ይችላል አው አክሰፕት ካላረ ወይ ተጣለ ወይ ተጣለ ወይ እዛው እንትን ፖፕአፕ እንደተቀመጠ ዝም ብለ ብራውዝ ታረጋለ ዳት ሚንስ ጀነራል እንትኑን አክሰፕት አርጋል ማለት ነው ላይክ ዲፎልት እንትኑ አው ኩኪ ይቀመጥ የሚለው ነገር ይቀመጥ የሚለው አክሰፕት አርጋል ማለት ነው አሁን ልዩነት ኩኪ መቀመጥ እኮ አይደለም ችግሩ እዚህኛው ዌብሳይት የራሱን ያስቀምጥና የራሱ ጋር ያወራ
ደሞ እሱን ይወስድና ደሞ ሌላ ሰው ይሰጣዋል ላይክ አሁን ዳስ ዘ ፕሮብለም እኮ እነሱም ፕሮፊት የሚያደርጉ አንዳንድ ዌብሳይቶች አሁን ምንም ሴንስ የማይሰጡ ዌብሳይቶች ታያለ ላይክ ሃው ዱ ዘይ ፕሮፊት እንዴት ነው ይሄን ማኔጅ የሚያደርጉ ኩኪን ሼር ያደርጉ ለፌስቡክ ሸጡለታል ኩኪን ለትዊተር ሸጡለታል ኩኪን ኩኪ ምንድነው ወይስ አያውኛውን ዝም ብለን አይ ያልን ይወራል እኮ ዌብሳይቱ ውስጥ ገብተው የሚያውቁ ሰዎች አዎ አክሴፕት ኩኪስ ይላል አይ ነው ግን ላይክ ኩኪስ ምንድነው ኩኪስ አሁን እኛ ምናቀው ኩኪስ ሜታ ዴታ ነገር ነው በቃ አዎ አሁን ቢዚ አሁን ዌብሳይቱ ውስጥ ገቡ እዛ ዌብሳይት ውስጥ ማች እንደገባችሁ በምን ዲቫይስ እንደገባችሁ ምን እንዳያያችሁ ምናምን ምናምን እነዛ መረጃዎች ይሰበሰቡና አንድ ትንሽ ፋይል ክሬት ተደርጎ ያቺ ፋይል ኮምፒውተራችሁ ላይ ተቀመጣለች አዎ ዛ ዌብሳይቱ ያን ስቶሪ ያረጋል ለራስ ለኔክስት ታይም ይሆነ ላንተ ወይ ላንቺ የሚሆን አይነት ነገር ትንሽ ቀየረ ያረጋል ለዛ ነው አሁን ለምሳሌ አሁን አንተ ገብተህ ስለ ሄድፎን ጉግል ያረክር ከነበረ ብራውዘር ኩኪው ሴቭ ያረጋል ስለ የትኛው ዌብሳይት ላይ ገብተህ የትኛውን ቃየ የትኛው ዌብሳይት ላይ ብዙ ሰዓት ቆይተህ ነበር ምናም ይሉትን መረጃዎች ይዝና እሱ ነው ስዶ ለፌስቡክ ይሰጣል ከዛ አንተ ኔክስት ታይም ፌስቡክ ስባ አንተ ሄድፎን አፈልግም እንዴ ግዛ እንጂ ይሄን ሄድፎን ይያ ያል ነበር ባለፈው ነው ወይ ቤተሻለ ሄድፎን አትፈልግም እኔ ግን ጤቄል ጤቀዳግ የሜታ መጨረሻ የት ይመስላል አይ ፌስቡክ ወና እንደ እነዛ ካምፓኒዎች ይሄ 2000 እንደገባ ላይክ የነበሩት ፎርቹን 500 ላይ ላይክ 80% of them አሁን የሉም ላ ካምፓኒዎች ምናምን ሜታ እንደዛ የሚሆን ይመስላል አሁን ሜታ ሳይሆን ፌስቡክ እንደዛ የሆነ ነው ሜታ ኢዝ አ ኒው ካምፓኒ ሶ ሚን ሜታ ነው ያው ሆልዲንግ ካምፓኒ አ እኔ ማስቡም እንደሆነ ታቃለ ለካውን ሜታ ምን ይፈጠራል ለክ እንደ ፌስቡክ እንደ ሌሎቹ ኖርማል ሶሻል ሚዲያ ራይዝ ያደርግና ተመልሶ ፎል ያደርጋል አይ ዶንት ቲንክ የፌስቡክን ፎል ሙድቀት የሚከተል አይመስል ዘከርበርግ ነው በቃ አበለተ በቃ ማለት እኔ ማን ነው ባለፈው ጀለስ ሉዝ አርጓል በቃ በጣም እሱ ኮረደ እሱ ፌስቡክ ስለሆነ ሜቢ ፕሮባብሊ እሱ ኮረደ በኋላ ይስተካከል ይችላል አይ ዶንት ኖ ያ አንተ መጨረሻ ላይ ዴር ላስት ሪዞርት እንደዛ ሊሆን ይችላል እሱ ሳክሪፋይስ አርገው አዎ እንጂ አይ ዶንት ኖ በቃ እሱ ማንንም ምን የሚመቸው ሰው አላውቅም ትሬድ ኦፉ ግን ኤቭሪዋን ሄትስ ዳት ጋይ በስ ትሬድ ኦፉ ግን ፌር ነው ብለህ ታስባለህ አሁን አንተ እነዛን ዳታዎችን በመስጠት ለማርክ ዙከርበርግ በመስጠት እነዛን ዳታዎች ኢንስታ መጠቀም ነው ስትጠቀም የተሻለ ኤክስፒሪንስ ይሰጣል እኔ ምሉዝም ማደርገው ነገር የለም ፐርሰናሊ አምናት የሆነ ፖለቲካል እንትን ሰው ብናም ቢሆን ሜቢ ሴንስ ሊሰጥ ይችላል ለጀነራል ፐብሊኩ በእኔ አመለካከት የምትፈልገውን ነገር በምትፈልገው መልኩ ቴለር አርጎ የሚያመጣል ነገር ከሆነ ሱኮ ፖስቶችንም እኮ አሁን የኔ ፖስትና እኔ የማያቸው ፖስቶችና አንተ የምታያቸው ፖስት ኮንተንቶች ተመሳሳይ አይደሉም አይደሉም ምክንያቱም based on your liking አንተ ላይክ በምታደርገው በመናም መሰረት ነው ስለዚህ ምናልባት አድቨርታይዞችንም አድቨርታይዝ አንድ ነገር የሆነ ቃኩ ፈልገህ አትተህኮ maybe suggest ያደርግልህ ልታገኘው ትችላለህ ያ አሁን የፌስቡክ ማርኬት ፕሌስ ውስጥ ለምሳሌ አሁን ይሄን ስታንድ ምናም ብዬ ፈልግ ያለው እና የለም የነሳት የለም ነበር ከዛ ከነሳ በኋላ ግን አዲስ አይተም ሊስት ተደርጓል ብሎ ኖቲፊኬሽን ይነግራል እነዚህ አይነት ዩስፉል እንትኖች አሉ on the other hand ደግሞ ሁሌ አንድ አይነት ነገር ልታይ ነው ማለት ገብቷል ለከ ላታይ ትችላለ ወይ ከዚህ በፊት እሱንም ግን የሚያቅ ይመስለኛል ላይክ እስከ አይ የምር ያን ያህል ትሬንድ ሆነ አይመስልም እንትኑ አልጎሪዝሙ አንተ አውት ኦፍ እንትን ሆነ አንድ አንድ ጣል ያረግባል ና ያ ኦፍ ኮርስ ቴስት ማይ ደረጋሉ እንዴ እንደዚህ አይነት ነገሮችን ቴስት ኦፍ ኮርስ ቴስት ያረጋሉ አለበዛ እኮ ይላስብ አሁን አንተ ላይክ የካሜራ ኢኩፕመንት ምናምን ኮነ ምገዛው ካሜራ አሳየህ ገዛ ትራይፖድ ገዛ ሚክሰር ምናምን ገዛ ስታንድ ማይክ ገዛ ከዛ ምን ሊያሳይ ነው እንደገና ሌላ ካሜራ ላይቲንግ ፕሮባብሊ ያ በቃ እንደዚህ በዚህ ገብቷል አባ ሐሳቢ ግን ሊሆነ ወጣ ያለም ነገር ሊያስፈልግ ነው እና ስለምናወራው ነገር የሚሰሙት በየነበት የዞርንበትን ዌብሳይት ትራክ የሚያደርጉት ለዚህ ሎኬሽን ሌላ ተጨማሪ ሎኬሽን ትራክ ያደርጋሉ የት የት ይሄድክ እንደምትሉ ምናምን ኦ ያ ያ ኢቨን ጎግል ኖዝ ጎግል የነዳህ ነው ይሄድክ ነው ሳይክል ላይ በኤክስ ኦፍ ኮርስ ስፒድ እኮ ይታወቃል ምናምን ያቃል እና ያው አዋዋለ ሊነግር ይችላል ኢቨን ኦፍላይን ሁላ ብቶ ልክ ኦንላይን ሰጥቶን ይልኳል ያ ያ ኦፍ ኮርስ ዳታውን ሰብስቡ እና ያንን ነገር አንተ ትፈልጓል ወይ ነው መፈልጋል አሁን ለምሳሌ ማፕስ ተጠቅም ትራፊኩ በትክክል ትሬድ ኦፍ ነው ትሬድ ኦፍ ነው ትፈልጓል ሳይሆን እሱን ፕራይቬሲን ወስደው የሚሰጡ ታገኘው ቤነፊት ቤነፊት የትኛው ይበልጣል አሁን እሱ የኤአይቸውን ትሬን አድርገው ፓተርኑን ሪኮግናይዝ አድርገው ኦ በዚህ ሰዓት ከዚህ መንገድ ላይ ዩዥዋሊ የ30 ደቂቃ ትራፊክ አለ እዛ ነው እንደሚያቁት
ፎርስ ካለ ላይፍ ነው የሚያገኘው ነው ፕራክቲስ አድርገው ከዛ በኋላ አሄድ ኦፍ ታይም ነገ 3 ሰዓት ላይ ወጣ አይ 3 ሰዓት ባትወጣ ይሻላል 2 ተኩል ላይ ወጣ ምናምን አይነት ሰጀሽኖች እንዲሰጡ ማለት አላ ብዙ ጊዜ የሚሳሳተው ማለት ነው አዎ ዩዥሊ ግን ትክክል ነው አልፎ አልፎ ይሳሳታል እንጂ ዩዥሊ ትክክል ይመጣዋል ያ ብዙ ጊዜ ልክ ነው እሱ ነው ትሬድ ኦፉ ከሎኬሽንን በየጊዜው ትራክ ማድረጋቸው እና እነዛን ትሬድ ኦፎች እንዴት ታዩታላችሁ ኦዲየንሱ ይመልስ የራሱን ትሬድ ኦፍ እንዴት እንደሚ ከዛ ለትንሽ ከባድ ቶፒክ ነች ለሶስተኛ ወገን ደግሞ የሚሰጡት ዳታ አለ ፌስቡክ ራሱ ስለሆነ የማይጥመኝ ፓርት ለምን የማይጥመኝ it's the same thing እኮ እኔ እውነት ስለ በተቻለኝ መጠን ማለት ነው ስልኬን በጣም ሴኩር ነው ማድረገው ላይክ ፕራይቬሲውን ማለት ነው ትራክ ሲዳ በጣም ፍሪክስ ሚ አውት ማን እንዴ አይ ማስታወቂያ ሊያሳዩኝ ይችላል ግን አይደለም አንዳንዴ ይውል አንተ እኮ ማለት ነው ማስታወቂያ ሲሆን ባሁን ጊዜ ላይ እኔ ውሃ መግዛት ከፈለኩ ውሃ ሂጅ ይገዛሉ ገብቷል ላይክ ማይክ ስታንድ ፈለኩ ማይክ ስታንድ ሂጅ ይገዛሉ ኦኬ ማስተዋቂያ ያሳይን ግዛ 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 ሲል መፈለግህንም አታቀው ነገር ግን አለ እኮ በቃ እሱን አልፈልግ አለማወቅ እኔን ዲፕሪስ ያረገኝ ነው የመጣው ማለት ነው ገባ አይደለ የሆነ ያለኝን ገንዘብ መጥቶ ሊወስድ ነው እሱ ያው ሶስተኛ ፓርት ሳይኮሎጂካሊ ነው ነገር አይ ግን ለምሳሌ አሁን አንተ ብዙ ሰዎች ናቸው እኔ ቀድመውን እኔ ማይክ ስታንድ ምናምን መፈልግ ሰውዬ አተ ነበር ከዛ ኖቲፊኬሽን ሰጠ ስለማጣቱ ምናምን ቶ አሁን የመሶብ የሳህን የብረድስት የዩነ ሞሉ የኪችን ቃዎች ነው የኪችን ቃዎች ምናምን ዝም ብሎ ቢያሳየኝ እኔ ምን ይጥቀመኛል ከፌስቡክ የወጣበት ምክንያት አንደኛው እሱ ነው ባይ ዘ ወይ ይሄ ስፔሻሊ አሁን ኢትዮጵያ ውስጥ አድ ሪሊስ የሚያደርጉ ሰዎች ማለት ነው ታርጌት ታያደርጉ ኦዲየንስ ኦዲየንስ ታርጌት ያደርጋሉ ግን በጣም ሰፊ ህዝብ ነው የአዲስ አበባ ህዝብ ሊሞላ ነው የአዲስ አበባ ከዛ እኔ ጋር የልዋጭቃ ምናምን ይመስለኝ ይመጣልኝ አለ ምን ላደርገው ነው ምን ላደርገው ነው አይ ወይ ጎጆ ተወጣለ ብሎ አስብ ይሆናል ሊሆን ይችላል ገምቶ ሊሆን ይችላል እኔ ስታስብ አንተ እንደ ቢዝነስ ራሱ ካሰብከው ሞር ታርጌት ሊሆን አድ ለማቅረብ የነዛን ሰዎች ዳታ ትፈልጋለህ አንተ ኢቭን እንደ ቢዝነስ አይ ጌት ዩ እንደ ቢዝነስ በጣም ይጋባኛል እንደ ቢዝነስ ማሲሆን በደንብ ዳታ ይሰብሰብ ነው የምትለው አባት ግን ከኤንድ ዩዘር አንግል ሆነ ስታየው አላቅ እኔ ዩ ኖ ይልክ በጣም ፍሪክ አውት የሚያደርገኝ ነገር ምን እንደሆነ ታውቃለህ ካሜራ ኢቭን ካሜራ ለምሳሌ ፒሲ ላይ ምናምን አሁን አዲስ የመጡት ፒሲዎች ዩ ካን ሸተር አለው አዎ ፍሮንቱ ካሜራው እና መዝጋት ይችላል ኢቭን ዘግቶ ሁላ በዌቭ ዘ ካን ዲቴክት የቱ ጋር እንደቆምክ ጂስ ሳውንድ ዌቭ ነው አዎ በሳውንድ ዌቭ ምናምን ቆማhall ይሄ ኢንፍራሬድ አለው አይደል ስልካችን ኮታሪያ በኢንፍራሬድ ካለው እና ያ ኤግዛክትሊ ኢቭን ስልከን ሁላ ብታጠፋው ፕራይቬሲ ነው ብለህ ካሜራውን ብሸፍነው ብትለጥፈው ፒሲ ላይ እንትን ስትለጥፈው ፕላስተር ስትለጥፈውና ማለት ለካ ሲዩሲ ግን ለምንድን ነው ለጀማሪ ለሆነ ሰው ምናምን ለወይ ሃከር ብትሉት ይችላል ለሆነ ሰው ሜቢ ፕሮቴክት ያረክ ይሆናል ግን አንተን ማጥቃት የፈለገና ሪሊ አንተ ማየት የፈለገ ሰው መንገዳታ አጣም መንገድ አይ ሚን በዌቭ ካየኝ ፎቶን አያመጣውም በዌቭ ፎቶን አያመጣውም የሆነ ስትራክቸር ያገኛል ስትራክቸሪን ያው ፕሮባብሊ የሆነ ኤ አለ ግን ያንተም ዌቭ ስትራክቸር አይቶ ያንተን ፌት ያቀዋል ቢውልድ ያረግልሃል ላይክ ያን ያህል ትሬንድ የሆነ ኤ ይኖራል ይችላል ግን ማን ያቀ የሰው ፊት የሚሰሩ እኮ አሉ አሉ ግን ከእንደዛ ትራንስፈር የማያደርጉ ፊቶች አቆ ያንደ ፊት እኮ ፐብሊክ ነው ለምሳሌ እኔ ብሩክን ማጥቃከም በዛም ይሰሩ እኮ ያይሳሉ አይ ሲጀምር ኢንስታግራም ላይ ገባ ፊት ለማወቅ ሆነ ቀላል ነው ፒሲ ላይ ሎጊን አድርጋለሁ እኮ ኦሬዲ አክሰስ ካገኘ ካሜራ ፎቶን ማን መፈልገው ፎቶን ፈልጎ አላጡ ካረንትሊ ላይቭ ያረከው ነገር ማለት ነው እኮ ላይቭ ደግሞ ፕሮሰሲንግ ፕሮሰስ ከዛ በኋላ ፎቶን ካገኘ ያንን ተጠቅሞ ያንተን ቢልድ ያደርጋል 3D ሞዴል ይሰራል ከዛ በሱ ከዛ ዌቭን አይና ምን እየሰራ እንደሆነ ያያል ያንቀሳቀሳል ወላ ከዛ የኪቦርድ ምንትነን ያጠናው ያያል ኪስትሮክን ለፕሮግራመሮች ዘሪዝ እንትን ምንትነው ኬፒዩ ነው ምናምን ኪቦርድ ኬፒ አለ አይደል ኪ ፐርፎርማንስ ኢንዲኬተር ከዛ ለዴቨሎፐሮች ነው ኪስትሮክ ምንድነው ቆይ አም ጋና ፋይንድ ኢት ይሄን ያለ ኪዮች ጽፋል የሚለው ነው እንትን የሚለው ያ እና በሱ ትራክ ቢያደርጉ አስቡ ዴቨሎፐሩ ለ በስማ ሌላ ኢሪቴቲንግ የሆነ ፓርት እንደው ዛቃል ለካውን ሄጂ ምናውን የሆነ ፖስት ላይክ ሳረክ ኪስትሮክ በር ዩዘር ስቶሪ ዱ ዘይ አክቹሊ ዩዝ ዲስ ሜትሪክ አይ ኖ አይ ጀስት ሚ
እንትን ምንድነው ምን ይያልኩ ነበር ያ ዲዮና ነገር ገብተ ፎሎ ስታረግ ላይክ ስታረግ ምናምን እከሌ ላይክ ያረገ ነው ይሄንን ኮንተንት እከሌ እንንተናን ፎሎ ያረጋል እኮ ምናምን ብሎ ይመጣል አሁን እሱን አሁን አልፈልግም ያልፈልግም እንዲነገር አላ ፕራይቬሲ ሴቲንግ ላይ ማስተካከል ቻለ ፕራይቬሲ እንደገና አሁን እኮ ቀርቷል ግን እሱ ነገር አለ አላስተካከል እንዴ ኢንስታ ላይ እንደዛ ይላል ኢንስታ ላይ የለም ትዊተር ነው ትዊተር ላይ አለ ትዊተር ላይ እኔ ትዊተር ላይ የሚያስጠላኝ ፖስት አን ዋን ኦፍ ዘም እሱ ነው አሁን ሚዩት ማድረግ ማልፈልጋችሁ ሰዎች አሉ ግን ዴይ ላይክ አ ሎት ኦፍ ሺት በጣም እነሱ ላይክ ያደርጉት ምን አገባኝ እነሱ ላይክ ያደርጉት ፕሮባብሊ እነሱን ፎሎ ስለምታረጋቸው ኢትስ ስቱፒድ ነው አልጎሪዝሙ ግን እነሱን ፎሎ ስለምታረጋቸው ተመሳሳይ ኢንተረስት ሼር ታረጋለህ በደንብ ሼር የሚያደርጉ ሰዎች አሉ I just don't want to see that. Any አንዳንድ ሰዎችን ፎሎ ማድረጋቸው ባካል ስለማቃቸው ነው እንጂ ኮንቴንታቸው ተመችቶኛል። ሴቲንግ ስላለው You can ማስፋት ይችላል ማለት አልፈልግም ብለ እኔ ምን ምታቆንሶ ዝም ብለ ፎሎ ታረጋለህ? ያ why አቃቸዋለሁ ከዚህ ነው ዘም በቃ አለቀ አው ኢቭን እነሱን ፎሎ ካረጉ ዩ ፎሎ ዘም ባክ ኢትስ ላይክ ዩ ነን እንትን እኮ ነው ላይክ አንሪትን ሩል ነገር ነው አው ሳናቆ ምታቆንሶ ከሆነ ፎሎ ታረጋለህ ፎሎ ዘም በቃ አለኝ በቅርቡ ነው እንደዛ ተብይ ፎሎ ያረኩት ላይክ በጣም ማቃቸው ሰዎች ግን ያው የሚሰሩት ነገር ስለማይመቸኝ ምና ወር አንድ አይነት እኮ የተበታሰው እኮ ነው አይደለም የምር አንድ አይነት እንት ላይ ምናምን ስላሉልን በቃ ፎሎ ያረጉኛል አላረጋጁ አንተ ፎሎ ያረኩ አታረገኝም እኮ ታባል ከዛ አላየሁትም ምናምን ትላለህ ተሰክሳለ እዚሁ ለባቲ ፎሎ አርግ ምና ጨቃጨቀ ግን ሪላይፍ ላይ ምንድነው እንትኑ directly so miguel so regard like social media like some follow sitareg in real life min bihon min do mitarego malet ko normal interaction lay bihon lemisale day to day life baka social media yellem bila asibna ya mayawrutum mesmatna follow mareg malet መከታ አብረ ጊዜ ማሳለፍ ምናምን ኤግዛክትሊ ታዲያ አብረ ጊዜ ከመታሳለፉ ሰው ጋር ለምንድነው social media ሲሆን different የሚሆነው ኤግዛክትሊ አንተ ማታቆንም ፎሎ ታደርግ ይለ ማላቆንም በፊት ማለት ነው ኦነስትሊ ስፒኪንግ በፊት ዝም ብዬ ገብቼ አንድ ፖስትም ደስ የሚለኝ ካገኘው ዝም ብዬ ፎሎ አረጋለሁ ዝም ብዬ ሰው ካኮነ ሳብ በኋላ ግን አንፎሎ ያደርጋለሁ እኔ እንደዛ አይደል ለፌስቡክ ይስን 700 ምናምን ድርሱ በመከራ ወደ 400 ወርድኩ ያ እኮ ሁሉም ነገር አዲስ ይሁን ካለው እስካሁን ትቻለሁ ጌትስ ቢን አባይል ግን ያ እንትን እንጠቀማለሁ ሜሴንጀሩን እንጠቀማለሁ ኦኬ አይ ጀስት ሲ ሜሴጅስ ነው እና ማርኬት ፕሌስ ስፈልግ በፒሲ እጠቀማለሁ አ ማርኬት ፕሌሱ ደግነቱ ሎጊን ማድረግ ያስፈልጋል አዎ ያስፈልጋል በጣም ያ ፌስቡክ ማርኬት ፕሌስ እኮ እዚያ ጋር በጣም ትልቁ ኢኮሜርስ ማለት ይችላል ቴሌግራም ቀጥሎ አዎ ከቴሌግራም ቀጥሎ ትልቁ ኢኮሜርስ እንትኑ ግን ምን እንደሆነ ታውቃለህ ቴሌግራም አሁን ለምሳሌ ኒች ስፔሲፊክ ነው የሆነ ነገር ከፈለክ ወይ ግሩፕ ወይ ቻናል መፈለግ አለብን ለዛ እንትን ተብሎ የተሰራ ጀነራል ሰርች ይሉ ግሎባል ሰርች የሚባል አይዲያ ያለው ያለው እና ፌስቡክ ላይ ግን ማርኬት ፕሌስ ላይ ገብታ ይጀስታ ያን ነገር ሰርች ታደርጋለህ ከሁሉም ቻናሎች ነው ያመጣል ነገርና እንደዚህ አይነት እንትን ቢኖር አሁን አዲስ የሁሉ ግራም አዲስ የሚመጣው የሁሉ ግራም እንትን እሱ ይሆናል ሁሉ ግራም እንደዚህ ያድርገው አታለ አይ ቲንክ እንደዚህ ያደርጋል ሁሉ ግራም አልተከምዳል እኮ አንተ ያን ሁሉ ኢንዴክስ አድርጎ ምናምን እንችላለን ከግሩፖቹ ላይ እኮ ነው ሰርች የሚያደርግልህ አንተ የሌለህበት ግሩፕ ዶት ታካ አንድ ግሩፕ ውስጥ thousands of posts ከዛ በጣም ከባድ ነው ማለት ሶሻል ሜሴንጀር ኤፒአይ ነው የምታመጣው አልጎሪዝም ነው ሁሉም ነገር ማለት አልጎሪዝሙ አጭር ነው የምትሆነው ያን ያለ ኮምፕሊኬትድ ኮንሰፕቹዋሊ አይ ቲንክ ራሳቸው ላይክ ቴሌግራም ራሱ ይሄንን የሚሰራ ኦፕቲማይዝ የሚያደርግ ነገር ካልሰራ አንተም ኤፒአይ ተጠቅመህ ያንዳንዱ ያንዳንዱ ፖስት ያደረክ ከባድ አስከነ ቢታፍ ያው ባክ ኤንድ ይጨነቅበት ክትከፍላለ ፕሮሰሲንግ ፓወር ቴሌግራም ግን በጣም የሚገርም እኮ ነው የማይጨምሩት ፊቸር የለም ሰርች ማድረግ ይሄንን ነው የጨምሩ ይላል ማን ያቀ ቴሌግራም ባይ ዘ ዌይ እንትናሉ የራሱ ክሪፕቶ ኮይን አለ አዎ ያ ምን ላይ ደረሰ እሱ ነገር ምን አቃለው አንድ ሰውዬ ብቻውን እንትን አድርጉ የሁለት ቢሊዮን ሰጥቷቸው እንትን አላችሁ ማርኬት ፓይለት አደረገላችሁ ከዛ በኋላ ብዙም እንትናይት ነው ያለው ዱሮቭ ማን ነው ዱሮቭ ዱሮቫ ስሙ የቴሌግራም ፋውንደር አንይ ጫሰሙን ትዝደልኝ ራሻን ስምን ያለው ለመያዝም ማሰብ አልነበረኝ ከራሻ መሰለኝ ከራሻ ስሙን የሚዘው ፑቲን ነው ዌርስ ዘ ፋውንደር ኦፍ ቴሌግራም ሂ ሊቭስ ኢን ጀርመኒ አይደል አሁን ጀርመኒ ያለው ጀርመኒ ኦር ሳምዌር ኢን ዩሮፕ ኦፍ ኮርስ ያ ወደ እንትናል ተመለሰም ወደ ራሻን ተመለሰም አ what's his thoughts on like the russian ukraine conflict አይ አልጠየቅኩትም እሱ አ ማን ስቴክ ኦን ነገር ይሄ ደፍዴ
ሰሞኑን ዜና ላይ እየተራለ እየጨቀጨቁን እኮ ነው ስለሱ ነገር በቃ አንፈልግም መስማት በቃ የመኑን ጦርነት ሊጀመር ነው በቃ እና ምን አረ ማን ነው መስከሱት እንደ ቲያትር ከዚህ ፍትህ ይወስድ ይመስላል ለምር ዩክሬንና ራሻ ወይም ዩክሬን አይደለችም ፓቭል ድሮቭ ነው የሚባለው ስም ለማንኛው ማ ድሮቭ ነው ድሮቭ አልከነ ምንድን ያልከኝ ዳግ ዩክሬን ሳይሆን ኔቶና ራሻ የምር ወደ ፊዚካል ጦርነት ቢገው ይመስላል ወይስ ብሎ እየሰከሱ ነው እስከው ዝም ብሎ እየሰከሱ ነው እት ትሪኪ ለምዶነ ታቃለ ወልድ ዋር 1 ላይም እንደዛ ታብሎ ነበር አው እና ሁሉ ጊዜውም እንትን ብሏል ምናምን ነገር ስ ላይክ አሁን ነው ሰው ጦርነት መግባት የሚፈልጋል ከገባን ደሞ ማለት አይገቡም እና ሁሉም ሰው ነው የሚያልቀው ማርክ ማይ ወርድስ እዛ ራሳቸው ያልቀሉ እኛ ምን ቤት ነን ማርክ ማይ ወርድስ ዱድ ሚቀርልን ይመስላል እንደዚህ እርግጠኛ ሆኜ ምንም ነገር አላውቅም ተፈሩ የተጀመረው እኮ የዛ እንትን ይሆናል ላይክ እንትና ከእንትና ጋር ተዳበለ ምናምን እየተባለ እንትና እንትና ደገፈ እየተባለ በደገፈ ደገፈ አደግፍም ተብሎ ሁለቱ ደግሞ ያሻል እኮ ያ ዞሮ ዞሮ እኔ አይመስልኝም ጭራሽ እንደውም ዝም ብሎ እየፎገሩ ነው ይመስል መቼም ማረ እኔስ ኢንተረስቲንግ ይሆናል ጦርነት ይጀምሩ ምን ብንሞት ነው ይበዛ ለማቃለል አለ ከጦርነት የሚያስጠረው ፓስ አለ መሞቱ ነው መሞቱ አይደል አይደለም ከጦርነት ደግሞ ደስ የሚለውን ፓርት ለንገር ብዙ ደስ የሚለው ፓርት አዎ ብዙ ፈጠራዎች ለምሳሌ የተሰሩት ጦርነት አማካኝነት ነው ስለዚህ አሁን አዲስ አሁን ክራክ የማይደረጉ አልጎሪዝሞች ምናምን አሁን ያን ስትረስ ውስጥቶ ምናምን you know ብርግርግድ ያ ማን ፓወር እዛ ላይ ቢወጣ ምን አለ እኔ እኮ ጦርነቱ ቀርቶ ሁሌ ምለው ነገር አይ ሐሳቡ አይመጣልህማ ለምሳሌ አሁን በጦርነት እኮ ለምሳሌ የሆነ የላይፍ ኦር ዴስ ሲቹዌሽን ነው አንድ እሱ ሁለተኛ ጣላቶች የሆነ ነገር ሲያደርጉ ያንን ነገር የተጠቀሙት እዛ ሲቹዌሽን ላይ ነው እንጂ ኖርማል ኤቭሪዴ ላይፍ ላይ ቢሆን ኖሮ ያንን ነገር ሃፕን አርጎ አታየው ያ ሴናሪዮ አይመጣም ነበር ያ አሁን ኒውክሊየር ምንም በጥናት ላጥላት ያ ያጠኑት ነበር ግን ወደ አክሽን የገቡት ቶሎ ቶሎ ኤነርጂ እሱ ለምን አሱ ለምን አንጠቀም እሱ ሌላ ኮንስፒሬሲ ፕላስ ኮንስፒሬሲ አይደለም አይሚን ላይክ ኮንስፒሬሲ ሲል እሺ አው ልክ ነው አክትንቶ እሺ ቀጥል አይ እንትን ይያልኩ ነበር ለምሳሌ አልጎሪዝሞች ምናምን የሚፈጠሩት እነሱ ክራክ ማድረግ ያንተኖች የሚፈጠሩት አሁን ኬሚስትሪ ላይ የተለያዩ ቦምቦች ይፈጠራሉ እነዛ ያንን ስታጠና የሆነ ነገር ነው ቴስት አደርጋለህ በዛ ላይ ተነስተ ወደ ሌላ ቦታ ትሄዳለህ ጀርመን በሆነ ነገር ኢንክሪፕት አርጋ ስታሳልፍ ይሄንን እንደ ክራክ ላርጎ ስትል ይሆን አልጎሪዝም ትፈጥራለህ ያ የሆነ ፒሲ ይሰራል ለፊልም ይሰራል ሌላ ታሪክ ግን ጦርነት አይኖርም አይ እኔ የሚኖር አይመስለኝም ታምር እኔ ይልቅ የሚመስለኝ በቃ እቺ ጦርነት ትንሽ እንትን ካለ በኋላ ያኔ የሱሊማን የሱሊማን ኬስ ዝላል ኢራን አሁንም ልክ እንደዛ ሌላ ነገር መጥቶ ወሬው የሚቀየር ይመስለኛል የሚዲያዛ ነገር ግን ኤክስፔክት ያረኩ ነው ይሄን አመት አሩ ነው ዋይ የሚዲያዎች እንትን ዋናው ገቢያቸው እሱ ስለሆነ ማለት ብሌም ማድረግ አልፈልግም ነው እነሱ ጣታችንን መጥቆም ያለብን አይመስለኝም አሁን ጆሮ ገን ሴንሰር ሊያረጉት አይደል የኛን ፓዮኒየር እንት አባታችንን አይችሉትም ግን ብዙ ደጋፊዎች አሉ ያረጋው ሰው we have proved it እኮ ደሞ እሱ ቪዲዮ አልተለቀቀም አንድ ተምኔል ኮፒ አረግ እሱንም ጉግል ተምኔል ጂሰስ ብለ ሰርች ብታረግ ይመጣው ፎቶ እሱ አይ what are the odds like jeremy and መጣቀሙ like ቲሙ the whole ምንድነው የታምኔሉ ቲም it's the same እና ተመሳሳይ ጊዜ መሆኑ ስለ ቶፒኩ ላይ ተቀረጸ ነው ይመስልኩ የኛን ሰምቶት ምናምን ገና ኖ ተለቀቀው እሱ ኦኬ አይ ይሄን ያወራንበት አለ ኦ ታምኔሉ ብቻ ነው የተለቀቀ እና anyway ሴንሰር ሊያረጉት ነው እሱ ምን ብል አይሱ አይችሉም they got him good they did ያዙበት መረጃ ወርወር ምንድን ነው ያዙት he said ምንድነው ስለ ኒግሮ ብራን እየቀለደ አረባ ከዛ in the neighborhood ውስጥ ስንገባ አለ we walk into the planet of apes ወይኔ on podcast on podcast and he said literally what did he say is do you know it's a low resolution video I mean true video no doesn't matter what you grew they're all white ፈልገው አውጡት እዛ ያሉት ሰዎች they're all white እና he apologized እንትም ይቅርታ ጠይቋል so in public do you think he could get canceled for this it's impossible I bet ከታታይ ነው እንትን ያሉት
መጀመሪያ በአንቲ ቫክስ ምናምን ብልና በመባል ሚስ ኢንፎርሜሽን ምናምን ተብሎ እሺ ምናምን ብሎ ሶሪ አለ። ባይ ዘ ዌይ የሱ እንደገና በሱ ፖድካስት እንትን ያደረገ እንደዚህ ሚስ ኢንፎርሜሽን የሚፈልግ ሰው ተቀጥሯል። I think 5 6 years back. እኛ እዛ ደረጃ ላይ ብንደርስ አሁን እኔ ምን ይሉኛል መሰለኝ ቀደም ኖርማል ብዬ አበሻ ኖርማል አሁን እኔ አውት ኦፍ ኮንቴክስት የተወሰደ ነገር ነው ብዬ እኔ ድርቅ ላይ ገብቷል መከራ አዋ አዎ ደሞ ሰፖርት ያደርጋል ጉጉት ዘ ጉጉት ፋሚሊ አይደል አዎ አትነካካ ማይክ ማንንም ካንስል አይደረግም እዚህ ሀገር ካንስል ካልቸር እኮ አለ የለም አይደለም እንዴት ነው ካንስል የምትደረገው ምን ሰርተ ነው ካንስል የምትደረገው? ካንስል ከሶሻል ሚዲያ ብቻ አይደለም ከዓለምም ነው። አሁን ባለፈው ዶክተር ሌኒ ገብረመድን ወይኔ ካንስል ነው ደም ያም ካንስሉላ ዲሊት ነው ያረጋግጥ በጣም ነው የሚሰቀጥ እሷን ብቻ አይደለም ማለት እዚህ አዲስ አበባ ውስጥ ያሉትም አሁን ብሉ ስፔስ ብሉ ሙን ምናምንውላ ካንስልድ ካንስል ዲሊትድ ነው እዚህ እዚህ ሀገር እንደውም አትነካካጭራሽ ዲሊት ነው አንተ ብቻ አይደለም ቤተሰብ ተጨምሮ ነው ፎርማቱ የምትደረግ ፎርማት የነንና ልጅ አይደለም ሙሉ ቤተሰባቸው ራስ እዚህ ይሄድ ረስቻለሁ አንተ አለለካኛ ጋር ካንስል ካልቸር እዴ ካንስል ባደረግኩት ነው ደሞ አንዴ ነው ሁሉም ያደምብህ በቃ እኔ ተከፋፈለ ሰው አይኖርም አሁን እኮ ጆሮገንም ቢያንስ ሙዶሷል አይ አረ ምናምን ምናምን ይሉ ሷል ቀልድ ነው ብሎ ያለፈለት ሷል ቀልድ ነው ምናምን ያለው እኛ ሰው በኤብ ጆክ ሆነ ኢት ዋዝ ለምሩ ሬሲስት ነው ግን ያስቅ ነበር በሞመንቱ ማለት እኔም ስቀ ያረም ያስቅ አክቹዋሊ ጥቁሮች ሲሰሙት አሁን እሺ ጆሮገን ሜቢ ከዛ ጊዜ በኋላ ብዙ ነገሮችን ከጥቁሮች ጋር ምናምን ታይቶ ሂዝ ናት ዲስ ሬሲስት ሆነ ምናምን ተብሏል በዛ ጊዜ ግን ብታየው ውድ ዩ ፊል ዘ ሴም ወይ ነው ጥያቄው ሶስቱም ነጭ ናቸው ነው ያክ ያኔ ያኔ ሃል ክላውድ ሳይኖረው ኢንፍሉዌንስ ሳይኖረው ምናምን ስሰማው ሰም ዋይት ፒፕል ጀስት ቢንግ ሬሲስት ነው ያ የሶሻል ሚዲያ ባይ ዘ ዌይ ፕራይቬሲ እንትን ውስጥ አንደኛው እሱ ነው አሁን ለምሳሌ የጀርመን መንግስት ቀደም እንዳልኩ ያስከፍላቸዋል በቅጣት አለው አይደለ ግን ያንን ሴንሰር የሚደረገውን ሐሳብ ማንንም ይወስነው ገቨርንመንት ኤግዛክትሊ ገቨርንመንት ሲወስን ደግሞ አሁን ለምሳሌ ያ የሚፈልገው ነገር ለሱ የማይመቸው ነገር ማንንም ገቨርንመንት አታምንም ያው ደግሞ አንዳንድ አፍሪካ ውስጥ ደግሞ ያሉ ሀገሮች ደግሞ እንደዚህ አይነት ፕሪቪሌጅ ቢሰጣቸው አስበው ኢማጂን ኢማጂን ምን አይነት ኮንተንት ነው ቫዮለንት ኮንተንት ተብሎ የሚቀመጠው ቫዮለንት ኮንተንት ነው አትሰማሙላ ቫዮለንስ እንዳለ አትሰማ ኤክሰፕት የነሱ እንትን ሲሆን የነሱ እንትን እና እሱ ያ ነገር የአንደኛው የሚያከራክረው ነገር ከ ፍሪደም ኦፍ ስፒች ጋር ይጋጭም ከ ሐሳብን ከመግለጽ ጋር ይጋጭም አሁን እንዳልከው አሁን ለምሳሌ ጆሮ ግን ያንን ቀልድ በመቀለዱ አትቀልድ ብለህ እንዴት የመናገር መብት ተከፈዋል እንትን እኮ አለው ቀልድ እኮ ነው ምንድነው ፍሪደም ኦፍ ስፒች ማለት እኮ ለምን በቀልት በሳጫለ ይሄ ቀልድ እኮ ኖ አይደለም ሌሎች ሰዎችን ጥቁሮችን ንግደን ጥቁሮችን እናጥቃቀው አይደለም ኦፊሻል ባውን ጊዜ ቢኖር አስባል እንደዛ አስብ የተለያየ ጊዜ ነበር አሁን በጣም ሰው ሴንሲቲቭ መሆን ጀምሯል ልክ ነው እሱ ኮንቴክስቱ ማተር ያደርጋል ኤግዛክትሊ ምንድነው ፍሪደም ኦፍ ስፒች አለ ተብሎም ደግሞ እንግዲህ ሰው ነው ኦፌንድ የሚያደርግ ነገር ማድረግ አለ ይላል ኦፌንሲቭ ሆኖ እኮ አይደለም ያው እሷ ነገር ያ ግን ኦፌንሲቭ ነው ወይ ነው አይ ችግሩ ጆክ ተብሎም አው ይሆነ እንደዛ እንደ ጆክ ማይወሰድ ነገሮች እየበዙ መጡ አሁን ቀልድ ያው ሰሞኑን የእንትን ያልኩ ነው ያንተ ግሩፕ ሆነ ያንተ ግሩፕ ካለ መቀለል አትችልም ማለት ነው ኤዥያን ሆነ ጥቁሮች ላይ መቀለል አትችልም እኛ ይሄው ምንም እኮ መቀለል ኢትዮጵያ ውስጥ በምን እስቲ አሁን ቀልድ በብሄራት ቀልድ ነው ቀልድ አለ አው
አይቀልልም በብዙ ስፔሻሊ ፐብሊክ ላይ ይቀልል በጉራጌ እንዴ ሲቀልላል ቢሉ በጉራጌ ጉራጌ አይደለም አሁን ለምሳሌ በጉራጌ ይቀልላል በዲቾች ይቀልላል በዲቾች ይቀልላል ግን አ ሜጆሪቲ በሐረር ቃሚዎች ይቀልላል በድሬ ምናምን ትቀልላል ያ ቡሩሙ ሲቀልል ሰምተህ ታውቃለህ ማለት በአማራ እፈልጋለሁ በትግሬ የሉም ይያልኩ አይደለም እንዴ ሶሳይቲ ውስጥማ እንዴ ሲበሰብ ሲበሰብ ምናምን ልትቀልል ትችላለህ ግን ፐብሊክ ይወጣ ቀላል አሰማ እንደዛ አይቀልልም እሱ ታፍ ሚም አይሰራበት ሚም አይሰራበት ማታይ በጣም አዛውናል በቃ ግን በጣም ወርቅ የሆኑ ቀልዶች አሉ ወርቅ አዎ ከድሮ ጀምሮ ምናቃቸው ነው አዲስም የምትፈጥሩ መልክ ቀይሮ ለመምጣት የሚችሉ አዎ ከረንት ሲቹዌሽኑን ይያያም አዲስም የምታመጣቸው እንትኖች አሉ አዲስ ኤግዛክትሊ ያ የድሮቹ ታፍ ናቸው ለምን ደውና አይገባኝም ስቴሪዮቲፒካል አንዳንዴ ነገሮችንም ቀለል አድርገን ማየት እንጀምረው በእንትን ማውራት እንጀምርበት ትቀላለልበት ምናምን ነገር ግን ያው ኮንቴክስቱ በዘነጆ ኮኖ ማለት ነው ላይክ ኖርማል ኮንቨርሴሽን ማላምጣ የሆነ እንደዚህ አይነት ነገር ብትል እሱን በጣም እስማማል እና በዛ መልኩ ነጻነትን በማይጋፋ መልኩ የማንንም ነጻነት በማይጋፋ መልኩ መጋፋት አይቀርም ቀልድ ባይዘው የሚያስቀው የሆነ ሰው ኦፌንስ ለምታረግ ካላረከ ምንም አያስቀ አብዛኛው ቀልድ እንደዛ jokes have to be offensive yes ለኔ at least እኔ maybe sense of humor ይተበላሽ ተብሎ ይችላል ግን ኦፌንሲቭ ያልሆነ joke አለው የለም ነው ጥያቄ መጀመሪያ እኔ አይደለም joke ተናግረውላ ኦፌንድ ሳታረግ ልታልፋት ይችላል የሚሆነው አሁን ይሄኛ ኤፒሶድ ስንት ሰው ኦፌንድ አድርጓልስከው አው ግን ቀልድ ሲሆን ግን ማለት ነው አንዳንዴ የሚያስቀህ እኔ አሁን አንዳንዴ የምስቀው ሚናደርሶ እንዳለ ስታቀ ግን ቆይ አንተ ሚያናድድ ነገር ሲሆንስ አሪል ስቃል ነው አንኛ እናደደ ከሆነ ማስቀም ኖ ኖ ላይክ እንደሚያናድድ ያውቁኝ አህ ፋክ this is actually funny ታላ አሁን ሲኪፒዲያ የሚባል ፔጅ ነበር አሁን አይ ዌብሳይቱ በጣም ተበላሽቷል ድሮ ካታጎሪዎች ነበሩትና የኢትዮጵያ ላይ የሚቀለዱ ቀልዶች አሉ አዎ እና ሰው እንደዚህ አይነት ቀልዶች ይነካልኩ ስጠልኩ በደንብ አልጎ ነው መቀረክ ሞራልን ቅሽቅሽ ነው የሚያደርገው ግን ያስቃል ቀልዱ በቃ በደንብ ነው የተጻፈው ቀልዱ ምን ብለት አልፋ ዝም ብለት አልፋ ምን ደብሩክ ምንም አያ እንትል ያረ እንደ ቅድሙ እኮ እንዳይሰት ነው እጁ ታስነ አስቀ ካሴት ሊቀየር ለማንኛው አይ በዚሁ ምናጠናቀው ከሆነ ምናጠናቀው አዎ የዛሬው ኤፒሶድ ይሄን ይመስላል እዚህ ከደረሳችሁ ላይክ አርጉት ሳይደርሱ ላይክ ማድረግ ነበርባችሁ አይ እዚህ ከደረሱ ያሉት ላይክ ያርጉት ሼር አርጉት ሐሳብ አስተያየት ካላችሁ ኮሜንት ላይ ደቅ አርጉልን እና በቃ ዋን ሎቭ ቻው